ክቡራን ክርክር ዋና ዓላማው ምንድን ነው? ሀሳብን በነፃነት መግለጽ የሚችል ከስሜታዊነት ይልቅ ምክንያታዊ በሆነ መልኩ አንድን ሀሳብ የሚቃወም ወይም የሚደግፍ ማህበረሰብ በመፍጠር ሀገራችን የተያዘችውን የዲሞክራሲያዊ ስርዓት ግንባታ ለዛ የሚያገለግል የበኩላችንን አስተዋጽኦ ለማድረግ ነው። በዚህ መሰረት የዛሬውን የክርክር ፕሮግራም የተከበሩ ዶክተር ሹመት ግዛው እንዲከፍቱልን ወደ መድረክ በጨብጨባ እንዲጋብዙልኝ በጣም እወዳለሁ። የተከበራችሁ ጥሪ ተደረገላችሁ እንግዶች፣ የተከበራችሁ ተማሪዎቻችን፣ የህግ ትምህርት ቤት መምህራንና ተማሪዎች እንኳን ለዚህ በአይነቱ ልዩ ወደ ሆነ ፕሮግራም በሰላም መጣችሁ ለማለት ፈልጋለሁ። አስቀድሜ እንደሚታወቀው የዲላ ዩኒቨርሲቲ የህግ ትምህርት ቤት በጣም ጥሩ ቁመና ያለው ጥሩ ተማሪዎችን ማፍራት የቻለ ያፈራ ያለ የህግ ትምህርት ቤት ነው። ከዚህ ቀደም ተመሳሳይ ቁመናና ይዘት ያላቸውን ውድድሮች ሙት ኮርት ወይም ደግሞ አምሳለ ፍርድ ቤት የሚባለውን በተለያዩ ርዕሶች ሲያደርግ ተመልክተናል እና በጣም ጥሩ ተሞክሮዎች ናቸው ብለን ቅድም መግቢያ ላይ እንደተገለጸልን ህግን ተደራሽ ለማድረግ ምክንያታዊ ሆኖ ለመገኘት የህግ የበላይነት በጥቅሉ በድምሩ የህግ የበላይነት በአገራችን እንዲሰፍን ለማድረግ ከምናደርጋቸው እንቅስቃሴዎች መካከል አንዱ ስለሆነ ይሄ እንግዲህ በደንብ ተጠናክሮ መቀጠል አለበት ብዬ አስባለሁ። በተጨማሪም ደግሞ የህግ ትምህርት ቤት እንደዚህ አይነት ተደጋጋሚ የሆኑ ጥሩ ፕሮግራሞችን አስተማሪ ሊሆኑ የሚችሉ ለዩኒቨርሲቲ ማህበረሰብ ሊያስተምሩ የሚችሉ ፕሮግራሞችን እያደረጋችሁ ቆይታችኋል። ጥሩ ተማሪዎች አሏችሁ፣ የሚያኮሩ እኛ ጋር ብቻ ሳይሆን ለአገርም ኩራት የሚሆኑ ተማሪዎች አሏችሁ። በዚህ ትምህርት ቤቱ ሊመሰገን ይገባል። ከዚህ በፊት የሚያደረጋቸዋቸው ክርክሮች፣ ሙግቶች አሉ። አሁንም ደግሞ ዛሬ ባለኝ መረጃ መሰረት የህገ መንግስት ትርጓሜ ላይ የሚደረግ ዲቤት ወይም ክርክር እንደሆነ ሰምቻለሁኝ እና እንግዲህ ቅድም እንደተገለጸው በምክንያታዊነት የህገ መንግስት ትርጓሜ እንዴት መሆን ያለበት፣ ማን መተርጎም ያለበት፣ እነዚህ ነገሮች ህግ ራሱ ከምክንያታዊነት የሚወጣ የሰዎች ልጆች የሚጠቅም መሆን ስላለበት እዛ ላይ የሚደረገው ዲቤት አንድ ግብአት ሊፈጥርላችሁ ይችላል ብዬ አስባለሁ። ለበርካታ ዓመታት የቀለም ትምህርታችሁ ስትከታተሉ ቆይታችኋል። የተለያዩ ፈተናዎች ወስዳችኋል፣ የተለያዩ ሙክቶችን አድርጋችኋል። በተጨማሪም ደግሞ ኤግዚት ኤግዛም ብዙዎቻችሁ ወስዳችኋል። አብዛኞቻችሁ ኤግዚት ኤግዛም በበቂ ሁኔታ አልፋችኋል። አሁን ደግሞ ራስን የመግለጽ አቅም፣ የመከራከር አቅም አንዳንድ ጊዜ እውነትም እንኳን ኖሮ ህግም እንኳን ኖሮ ተከራክሮ አግባብና ስርዓት ባለው መንገድ ሊቀርብ የሚገባው መንገድ ነገርን አቅርቦ ማስረዳት፣ ማሳመንና እውነትን መግለጽ መቻል ራሱ የራሱ የሆነ አቅምና ክህሎት ስለሚጠይቅ ዛሬ ደግሞ የምታደርጉት ክርክርና ዲቤት ይሄ ህግን በአግባቡና በስርዓቱ የማስረዳት የመተንተን አቅማችሁን ስለሚያጎለብት በጣም ጥሩ አጋጣሚ ነው ብዬ ለማለት እወዳለሁኝ። የዚህ የህገ መንግስት ትንተና ዲቤት ወይም ክርክር ፕሮግራም በይፋ የተጀመረ መሆኑን አበስራለሁ። አመሰግናለሁ። እንኳን ደህና መጣችሁ። ዛሬ የሚደረገው ክርክር በህገ መንግስት ትርጉም ሆኖ ህገ መንግስት የመተርጎም ስልጣን ያለው አካል ማን መሆን አለበት የሚል ነው። እንደምናውቀው ህገ መንግስት የህጎች ሁሉ የበላይ ህግ ነው። ያ ማለት ምን ማለት ነው? ማንኛውም ህጎች፣ አሰራሮች፣ ደንቦችና መመሪያዎች ከህገ መንግስት መመንጨት መቻል ያለባቸው ማለት ነው። በሌላ መልኩ እነዚህ ህጎች፣ ደንቦች፣ መመሪያዎችና የመንግስት ውሳኔዎች ህገ መንግስቱ በተጣጣመ ሁኔታ መወሰን መቻል ያለባቸው ከህገ መንግስቱ መጣጣም መቻል ያለባቸው ማለት ነው። ነገር ግን አንዳንዴ እነዚህ ህጎች፣ አሰራሮችና ደንቦች ህገ መንግስቱ ተቃርነዋል የሚል ጥያቄ ሊነሳ ይችላል። የተለያዩ ግለሰቦች ወይም ደግሞ የተለያዩ ድርጅቶች መብታችን ተነክተዋል በህግ መሰረት በውሳኔ መሰረት የሚል
ቅሬታ ወይም አቤቱታ ሊያነሱ ይችላሉ። ያኔ የህገ መንግስት ትርጓሜ ያስፈልጋል ማለት ነው። እነዚህ ህጎች ወይም ውሳኔዎች ወይም አሰራሮች ህገ መንግስቱ ተቃርነዋል ወይስ አልተቃረኑም ብሎ ለመወሰን የሚችል ተቋም መኖር መቻል አለበት ማለት ነው። ያ ተቋም ማን ነው መሆን ያለበት ብለን ስንነሳ የተለያየ አግሮች የተለያየ ተቋሞች ህገ መንግስት እንዲተረጉምላቸው ይሰጧቸዋል። በዚህ በኩል ሶስት አይነት የህገ መንግስት አተረጓጎም ስርዓቶች ማየት እንችላለን። በአንደኛ በኩል ለህገ መንግስት የመተርጎም ስልጣን ለፍርድ ቤት የሚሰጡ አገሮች አሉ። ለምሳሌ እንደና አሜሪካ ያሉ አገሮች። በሌላ በኩል ደግሞ ለፍርድ ቤት ለመደበኛው ፍርድ ቤት ሳይሆን ለህገ መንግስታዊ ፍርድ ቤት ከመደበኛው ፍርድ ቤት ውጪ የሆነ ሌላ ፍርድ ቤት አቋቁመው ህገ መንግስት የመተርጎም ስልጣን ብቻ ያለው ህገ መንግስታዊ ፍርድ ቤት ያቋቁማሉ። በሌላ በሶስተኛ መልኩ ደግሞ ከነዚህ ሁለቱ ውጪ የሆነ ኢንስቲትዩሽን ወይም ደግሞ ተቋም ህገ መንግስት እንዲተረጉምላቸው ያቋቁማሉ። እነዚህ በአብዛኛው የህግ አውጪው አካል ህግ እንዲተረጉም የሚሰጡ ተቋሞች ናቸው። በዚህ በኩል የሚጠቀሱ ለምሳሌ እንደነ ራሻ እንደነ ፈረንሳይ መውሰድ እንችላለን። ሰው የኛ ሀገር የህገ መንግስት የመተርጎም ስልጣን የተሰጠው የፌዴሬሽን ምክር ቤት ነው። የፌዴሬሽን ምክር ቤት ያው ከሶስተኛ ወገን የሚመደብ ነው የህግ አውጪ አካል እንደመሆኑ መጠን። ስለዚህ የዛሬ ክርክር የሚሆነው የህግ አውጪ በእኛ ሀገር ኮንቴክስት በእኛ ሀገር ሁኔታ የሃውስ ኦፍ ፌዴሬሽን ወይም ደግሞ የፌዴሬሽን ምክር ቤት ህገ መንግስት ነው የመተርጎም ስልጣን ተሰጥቶታል። ሰው ህገ መንግስት የመተርጎም ስልጣን ሲሰጠው ተገቢ ነው ወይስ አይደለም የሚለው ነው። አንደኛው ወገን ፍርድ ቤት መሆን ነበረበት የሚል ክርክር ያቀርባል። ሌላኛው ወገን ደግሞ ሃውስ ኦፍ ፌዴሬሽን ወይም ደግሞ የፌዴሬሽን ምክር ቤት መሆኑ ተገቢ ነው የሚል ክርክር ያቀርባሉ። ሰው እነዚህ ተከራካሪዎች እጋብዛለሁ። በመጀመሪያ ደረጃ ፍርድ ቤት መሆን አለበት ብለው የሚከራከሩ ተማሪ ኢያሱ ተከተልና ተማሪ ማርያም ደመቀ። በግጥ ተማሪ ማለት ወደ መድረክ ጋብዛለሁ። በሌላ መልኩ ህገ መንግስት መተርጎም ያለበት የፌዴሬሽን ምክር ቤት ነው፣ ስለዚህ የፌዴሬሽን ምክር ቤት መሰጠቱ ተገቢ ነው የሚሉ ደግሞ ተማሪ እሸቱ ወጋሶና ሩት መካች። ከዚህ በመቀጠል የክርክር ስርዓቱ የሚመራበት ወይም የክርክር ሂደቱ የሚመራበት ስርዓት አስቀምጣለሁ። በመጀመሪያ ደረጃ የህገ መንግስት ትርጉም መሰጠት የነበረበት ለፍርድ ቤት ነው የሚሉ ተከራካሪዎች ይህን ክርክራቸው እንዲያቀርቡ 5 ደቂቃ ይሰጣቸዋል። ሲቀጥል አይደለም የፌዴሬሽን ምክር ቤት መሰጠቱ ተገቢ ነው የሚሉም ከዛ ቀጥሎ 5 ደቂቃ ተሰጥቷቸው ክርክራቸው ያቀርባሉ። ከዛ ቀጥሎ በመጀመሪያ ደረጃ ፍርድ ቤት መሆን አለበት ብለው የተከራከሩ የማስተባበያ ክርክር እንዲያቀርቡ ሌላ ተጨማሪ 5 ደቂቃ ይሰጣቸዋል። በሁለተኛ ደረጃ የፌዴሬሽን ምክር ቤት መሆን አለበት ብለው ክርክራቸውን ያቀርቡ አሁንም የማስተባበያ ክርክራቸውን እንዲያቀርቡ 5 ደቂቃ ይሰጣቸዋል። ከዛ በኋላ ከአወያይ እኔ ማለት ነው ጥያቄ እጠይቃለሁ ለእያንዳንዱ ተከራካሪ። ከዛ በኋላ ከተመልካች ለእያንዳንዱ ተከራካሪ 2 ጥያቄዎች እንዲያቀርቡ እጋብዛለሁ። አድማጮች ጥያቄ እያዘጋጃችሁ ትቆያላችሁ። በመጨረሻ የፍርድ ቤት መሆን መቻል ያለበት የሚለው የመዝጊያ ንግግር እንዲያደርጉ 3 ደቂቃ ይሰጣቸዋል። በተመሳሳይም የፌዴሬሽን ምክር ቤት መሆኑ ተገቢ ነው የሚሉ የመዝጊያ ንግግር እንዲያቀርቡ 3 ደቂቃ ይሰጣቸዋል። ከዛ በኋላ በመካከላችሁ 3 ዳኞች አሉ። እነዛ 3 ዳኞች ውጤት ይዛሉ። ውጤታቸውን ያቀርባሉ። በመጨረሻም የሽልማት ስነ ስርዓት ይኖራል። የሽልማት ስነ ስርዓቱ በአሚኬስ ሚዲያና ኮሚኒኬሽን ይከናወናል። የመርሃ ግብሩ ይሄን ነው የሚሆነው። በቀጥታ አሁን ወደ ተከራካሪዎች እድል ወደ መስጠት እንሄዳለን ማለት ነው። ስለዚህ በመጀመሪያ ፍርድ ቤት ህገ መንግስት የመተርጎም ስልጣን ሊሰጠው ይገባ ነበር የሚሉ ክርክራቸውን እንዲያቀርቡ 5 ደቂቃ ተሰጥቷቸዋል። መቀጠል ይችላል። እናመሰግናለን። እኛ የምንከራከረው ህገ መንግስቱ መተርጎም ያለበት በፍርድ ቤቶች ነው ብለን ነው። በመጀመሪያ ልናነሳ የምንወደው ነጥብ ግን ህገ መንግስቱን መተርጎም ለምን አስፈለገ የሚለውን ይሆናል። ህገ መንግስት ሁላችንም እንደምናውቀው የዜጎችን የተለያዩ ሰብአዊ መብቶች የሚደነግግ ድንጋጌ ነው። ታዲያ እነዚህ የዜጎች ሰብአዊ መብቶች በመንግስት የተለያዩ አካላት በተለያየ ጊዜ ሊጣሱ ይችላሉ። ለምሳሌ የህግ አውጪው አካል የዜጎችን መብት የሚገድቡ ህጎችን ሊያወጣ ይችላል። እንዲሁም ደግሞ ህግ አስፈጻሚው በተለያዩ መስሪያ ቤቶቹና የህግ ባለስልጣናቱ አማካኝነት
የዜጎችን መብት ሊጥስ ሊያጣምም ይችላል። ታዲያ ህገ መንግስቱ በሚደነግገው መሰረት የዜጎች መብት መረጋጋቱን ለማርግጠኛ ለመሆን ህገ መንግስቱ ትርጓሜ ሊያስፈልገው ይችላል። ህገ መንግስቱን ማን ይተርጉመው ስንል ታዲያ እነዚህ ሁለት አካላት ማለትም ህጋውጪውም ሆነ ህግ ተርጓሚው ውሳኔውን ተጽኖ ሊያሳድርበት የማይችል እንዲሁም ደግሞ እንዲያድርግ እንዲያታድርግ ብሎ ሊያዘው የማይችል ገለልተኛ የሆነ ሶስተኛ አካል ህገ መንግስቱን መተርጎም አለበት እንላለን። ይሄም አካል ፍርድ ቤት ነው። ከዚህም በተጨማሪ ህገ መንግስታችን ራሱ በአንቀጽ 13 ንዑስ ቁጥር 1 ላይ በህገ መንግስቱ የተደነገጉ ሰብአዊ መብቶችን በተለይ ደግሞ በምዕራፍ 13 ስር የሚገኙትን የዜጎች ሰብአዊ መብቶች የማክበርና የማስከበር ግዴታ በፍርድ ቤቶች ላይ ይጥላል። ፍርድ ቤቶች ይህን ግዴታቸውን ለመወጣት ግድ ህገ መንግስቱን መተርጎም ሊያስፈልጋቸው ይችላል። በመሆኑም ህገ መንግስቱን መተርጎም ያለበት በፍርድ ቤት ነው እንላለን። በሁለተኛ ደረጃ የመንግስት አካላት 3 እንደሆኑ እናውቃለን። እነዚህ የ3 የመንግስት አካላት የየራሳቸው ድርሻ አላቸው። ነገር ግን ተመጣጣኝ የሆነ ስልጣን ሊኖራቸውና እያንዳንዳቸው የሌላውን ተግባር ሊቆጣጠሩ ወይም ደግሞ በእንግሊዘኛው check and balance የሚባለው ስርዓት ሊኖር ያስፈልጋል። ታዲያ check and balance የሚባለው ስርዓት እንዴት ነው የሚኖረው የሚለውን ስንመለከት ህጋውጪው በጣም ኃይል ያለው አካል ነው። ምክንያቱም ፋይናንስን የሚቆጣጠር አካል እንደመሆኑ መጠን ሌሎቹን አካላት በጀት በመበጀት በጀቱን በመቀነስና በመጨመር ሊቆጣጣራቸው ይችላል። ህግ አስፈጻሚው ደግሞ ጥይት አለው። ማለት ምን ማለት ነው? የፖሊስ ኃይልን የሚቆጣጠረው አካል እሱ ነው። በመሆኑም በፖሊስ አማካኝነት ሌሎቹን አካላት ይቆጣጣራል። ነገር ግን ህግ ፈጻሚው ወይም ደግሞ ፍርድ ቤቶች ያላቸው ትክክለኛ ወይም real power የሚባለው judicial review ምንለው ወይም ደግሞ ህገ መንግስቱን የመተርጎምና ህገ መንግስቱን በመተርጎም እነዛ ሁለት አካላት ከተሰጣቸው ስልጣን አለማለፋቸውን የሚያረጋግጡበት ስርዓት ነው። ስለዚህ ይሄኛውን ስልጣናቸውን አንስተን አሁን ተቃራኒ ቡድን እንደሚያነሳላችሁ ለህጋውጪው የምንሰጥ ከሆነ የህጋውጪውን ስልጣን ገደብ አልባ እናረጋጋለን። እንዲሁም ደግሞ ሌሎቹን አካላት ስልጣን ማለት ፍርድ ቤቶችን ስልጣን አልባ ወይም ደግሞ በጣም ደካማ ልናረጋቸው ስለምንችል የህገ መንግስት ትርጓሜ ለፍርድ ቤቶች መስጠት ይገባል እንላለን። ቀጣዮቹ ነጥቦች ባልደረባዬ ማርያም ተቀርባቸዋለች። እሺ አመሰግናለሁ። ሶስተኛው ህገ መንግስትን ለመተርጎም ፍርድ ቤቶች ተመራጭ ናቸው ያለበት ምክንያት ህገ መንግስት ራሱን የቻለ አንድ ህግ ማዕቀፍ እንደሆነ መጠን ሊተረጎም የሚገባው ራሱን በቻለ በህግ ባለሙያዎች ነው። ፍርድ ቤቶች ደግሞ የሚዋቀሩትም ሆነ ሙሉ ለሙሉ ስራቸውን የሚያከናውኑት በህግ ባለሙያዎች ነው። በተጨማሪም ደግሞ ፍርድ ቤት ህግን የሚያውቅ የሚያሳውቅ የሚያስከብር አካል መሆኑ ህገ መንግስቱ አንቀጽ 79 ንዑስ አንቀጽ 1 ላይ በህገ መንግስቱ አንቀጽ 79 ንዑስ አንቀጽ 1 ላይ በክልልም ሆነ በፌደራል የዳኝነት ስልጣን የፍርድ ቤቶች ነው በማለት ተደንግጓል። ይህ ደግሞ ፍርድ ቤቶች ህግን የሚያስከብሩ አካላት መሆኑን ያሳያሉ። ስለዚህ ህገ መንግስትን የመተርጎም ተግባርም ሆነ ማንኛውም በአገሪቱ የሚወጡ ህጎች ህገ መንግስትን መሰረት ያደረጉ መሆናቸው የማረጋገጥም ሆነ ዳኝነት የመስጠት ስልጣን ለፍርድ ቤቶች ሊሰጥ ይገባል። በአራተኛነት የምንነሳው ነጥብ በህብረተሰቡ ዘንድ ያላቸውን ተደራሽነት በተመለከተ ነው። ፍርድ ቤቶች በህብረተሰቡ ዘንድ የሚነሱ ማንኛውንም ህግ ነክ ነገሮች የሚመለከቱና ዳኝነት የሚሰጡ አካላት በመሆናቸው በህብረተሰቡ ዘንድ የበለጠ እውቅና አላቸው በዚህ ጉዳይ ላይ። በተጨማሪም ደግሞ በህገ መንግስቱ አንቀጽ 79 ንዑስ አንቀጽ ላይ የተደነገገው ፍርድ ቤቶች ዳኝነትን የመስጠት ስልጣን አላቸው የሚለው አንቀጽ በተጨማሪ ሌላ የተጣለባቸው ኃላፊነት የለም። ህገ መንግስቱ ፍርድ ቤቶች ላይ ጣለው ሌላ ተጨማሪ ኃላፊነት የለም። ፍርድ ቤቶች ያላቸው ዘኦንሊ ኃላፊነት ምንድነው? ዳኝነት የመስጠት ኃላፊነት ነው። በመሆኑም ፍርድ ቤት ከሌሎች ከማንኛውም ተቋማት በተሻለ ህገ መንግስታዊ ጥያቄ ለመፍታት ህብረተሰቡ የበለጠ ተደራሽ አድርጓል። በተጨማሪም ደግሞ የሌሎች ሀገሮችን የፌደራሊዝም ስርዓትን የሚከተሉ ዲሞክራሲያዊ የተባሉ ሀገሮችን ልምድ ስንመለከት ለምሳሌ አሜሪካ ህገ መንግስቷን የመተርጎም ስልጣን የማንኛውንም የህግ ጉዳዮችን ለሚዳኙ ፍርድ ቤቶች ትሰጣለች። ሌሎች አውሮፓ ሀገሮችን ደግሞ ስንመለከት ለምሳሌ ጀርመንን የመሳሰሉ ሀገሮች ህገ መንግስታቸውን የመተርጎም ስልጣን ህገ መንግስትን ለመተርጎም ብቻ ተብለው ለተቋቋሙ ፍርድ ቤት ይሰጣሉ ማለት ነው። ከላይ የናጋሪ ከጠቀስናቸው ነጥቦችና ሌሎች ነጥቦች አንጻር ህገ መንግስትን የመተርጎም ስልጣን ለፍርድ ቤቶች ሊሰጥ ይገባል ብለን እናምናለን። በመቀጠል የህገ መንግስት ትርጉም ለፌዴሬሽን ምክር ቤት መሰጠቱ ተገቢ ነው የሚሉ ክርክራቸውን እንዲያቀርቡ 5 ደቂቃ እንሰጣቸዋለን። መቀጠል ይችላሉ። እሺ አመሰግናለሁ። በኢትዮጵያ ህገ መንግስትን የመተርጎም መብት ለፌዴሬሽን ምክር ቤት መሰጠቱ ትክክል ነው የምንልበት የመጀመሪያው ምክንያት ከመሰረታዊ የዲሞክራሲ መርህ ጋር በተያያዘ ነው። ምክንያቱም ህገ መንግስቱን ያወጣው በህዝብ የተመረጠ የህዝብ አካል ነው።
የዚህ አካል ደግሞ ተጠያቂነት ለህዝቡ ነው። በሌላ በኩል የዳኞችን አመጣጥ ስንመለከት በህዝብ ተመርጠው ወይም ደግሞ በህዝብ ተወክለው ሳይሆን ተሹመው ነው ወይም ደግሞ አፖይንት ተደርገው ነው። ስለዚህ ዳኞች ተሿሚዎች እንጂ የህዝብ ተወካዮች ወይም ደግሞ የህዝብ ተመራጮች አይደሉም። ተወካዮች ባልሆኑበት ሁኔታ ደግሞ የህዝብ ሰነድ የሆነውን ህገ መንግስት ተርጉሙ ብለን ስንሰጣቸው ህግ የማውጣት ያህል መብት እየሰጠናቸው ነው። ምክንያቱም የህገ መንግስት ትርጓሚዎች ከተተረጎሙ በኋላ ልክ እንደ ህግ የህገ መንግስቱ አካል ሆነው ስለሚቀጥሉ ማለት ነው። ስለዚህ በህዝብ የተመረጡ አካላት ያወጡትን ህግ ተሿሚ ዳኞች እንዲሽሩት ስልጣን የምንሰጣቸው ከሆነ ወይም ደግሞ የሚሽሩት ከሆነ መሰረታዊ የሆነ የዲሞክራሲ ጥሰት ይከሰታል ማለት ነው። ሌላው ምክንያታችን የህገ መንግስታችን ይዘት ነው። ህገ መንግስታችን ህጋዊ ሰነድ ወይም ሌጋል ዶክመንት ብቻ ሳይሆን ፖለቲካዊ ይዘትም ያለው ሰነድ ነው። ፖለቲካዊ በሆኑ ጉዳዮች ደግሞ ከፍርድ ቤት ይልቅ የተሻለ እውቀት ያላቸው ባለሙያዎች የሚገኙት በፌዴሬሽኑ ምክር ቤት ነው። በህገ መንግስቱ ላይ ፖለቲካዊ የሆነ ይዘት ያላቸው ጥያቄዎች ሲነሱ የፌዴሬሽኑ ምክር ቤት ብስለት ያላቸው ውሳኔዎችን ማሳለፍ ይችላል። ይህንንም በቤንሻንጉል ኬዝ እንዲሁም በስልጤ ኬዝ ላይ ማየት ይቻላል። በሌላ መልኩ ይህንን ህገ መንግስት የመተርጎም መብት ለፍርድ ቤት ስንሰጥ ፍርድ ቤቶች ሌጋል ኢሹዎች ላይ ወይም ህጋዊ በሆኑ ጉዳዮች ላይ ባለሙያ የሆኑትን ያህል ህጋዊ ፖለቲካዊ በሆኑ ኢሹዎች ላይ ቴክኒካሊ በሆነ መልኩ መልስ ሊሰጥ የሚችል ባለሙያ የላቸውም። ባለሙያ ባልሆኑበት ነገር ላይ ደግሞ ህገ መንግስቱን ተርጉሙ ብለን መስጠቱ ብዙ ቀውሱን ከማስከተሉም በላይ ፍርድ ቤቶች ይህንን ባለሙያ ያልሆኑበትን ነገር አቢዩዝ ሊያደርጉት ወይም ደግሞ አላግባብ ሊጠቀሙበት ይችላሉ። የቀሩትን መከራከሪያ ነጥቦች ባልደረባዬ እሸቱ ወቃሶ ያቀርባቸዋል። አመሰግናለሁ። ሶስተኛው ምክንያታችን ምንድን ነው? ህገ መንግስቱን የመተርጎም ስልጣን ለፌዴሬሽን ምክር ቤት መሰጠቱ ተገቢ ነው የምንልበት ምክንያታችን ከህገ መንግስቱ ታሪካዊ አመጣጥ ጋር አያይዘን ነው። የተለያዩ ሀገራት ህገ መንግስታቸውን በሚያወጡበት ጊዜ በሚያረቁበት ጊዜ ታሳቢ አድርገው የሚወስዷቸውና በህገ መንግስቱ እንደ መሰረታዊ መርሆች የሚያስቀምጧቸው የተለያዩ ምክንያቶች አሉ። እነዚህ ሁሉ ምክንያቶች ግን ከአገራት ተጨባጭ ፖለቲካዊና ማህበራዊ ሁኔታዎች ጋር የተያያዙ ናቸው። ልክ ወደ ኢትዮጵያ በምንመጣበት ጊዜ የኢትዮጵያ ህገ መንግስት በታሳቢነት የወሰደው እንደ መርህም ያጠቃለለው ነገር በአገሪቱ በአጠቃላይ ከዳር እስከ ዳር የብሔር ብሔረሰቦችን እኩልነት ማስፈን ነበረ። ስለዚህም ነው በህገ መንግስቱ መግቢያ ላይ ብሔር ብሔረሰቦች እንደ ህገ መንግስቱ ባለቤቶች፣ እኛ ብሔር ብሔረሰቦች በሰላም በፍቅር በመፈቃቀድ ይህን ህገ መንግስት በጋራ አጽድቀናል ብሎ ያሉት። ስለዚህ በዋነኛነት በመሰረታዊነት ህገ መንግስቱ የብሔር ብሔረሰቦችን መብት ለማስጠበቅ ነው። ወደ ፌዴሬሽን ምክር ቤት በምንመጣበት ጊዜ አወቃቀሩ እዛ ውስጥ የተካተቱ ሰዎች የእያንዳንዱ ብሔር ብሔረሰብ ተወካይ ያለበት ምክር ቤት ነው። ስለዚህ ይሄ እያንዳንዱ ብሔር ብሔረሰብ ተወካይ ያለበት ምክር ይሄ የህገ መንግስቱ ባለቤት የህገ መንግስቱ በበላይነት የሚመለከተው አካል ህገ መንግስታዊ ክርክሮች በሚነሱበት ጊዜ እያንዳንዱ ጉዳዮች ከተለያዩ አቅጣጫዎች የሁሉንም ጥቅም በአማከለ መልኩ ለመተርጎም ያስችለው ዘንድ ለፌዴሬሽን ምክር ቤት መሰጠቱ ተገቢ የሆነ ብስለት የተሞላበት አካሄድ ነው። አራተኛው ምክንያታችን የህዝብ ሉዓላዊነትን እና የህገ መንግስት የበላይነትን ከማጠናከር አንጻር የተደረገ ምክንያት ነው ብለን ነው የምናስበው። በዲሞክራሲያዊ ስርዓት ውስጥ ህዝቦች ራሳቸውን በራሳቸው የሚያስተዳድሩበት ሁኔታ አለ። የህዝብ ሉዓላዊነት አለ። ህዝብ የመረጠውን ካልሰራ የሚሾምበት፣ ከሰራ ደግሞ የሚያወርድበት ሁኔታ አለ። ህገ መንግስት የበላይ ነው። አንቀጽ 9 ንዑስ አንቀጽ 1 ላይ ህገ መንግስት የሀገሪቱ የበላይ ህግ ነው። የሀገሪቱ የበላይ ህግ እስከሆነ ድረስ በበላይነት የሚመለከተው አካል በበላይነት በብቸኝነት ይሄን ህገ መንግስት የሚተረጉም አካል ያስፈልጋል። እንደ ሌሎች ህጎች በፍርድ ቤት የሚተረጉም ከሆነ ምኑን የህገ መንግስት የበላይነት አለ ማለት እንችላለን? አምስተኛ ላይ የምናነሳው ምክንያታችን የፖለቲካ ተጠያቂነት ነው። ፍርድ ቤቶች ቅድም እንዳነሳ ነው ተሿሚዎች ናቸው እዛ ጋር ያሉት። ቢጠየቁ ለሾመው አካል ነው። ከዛ ባለፈ ፍርድ ቤቶች ለህሊናቸውና ለህግ ብቻ ነው የሚጠየቁት። ነገር ግን የፖለቲካ ሰለር ስለሆነ በቀጥታ በፖለቲካሊ ለህዝቡ ተጠያቂ የሆነ አካል ትርጉም ሊሰጥበት ይገባል። ሰነዱ ላይ ህዝቦች የራሳቸውን መብት በዚህ መልኩ መጠቀም ሊተገብሩ ይገባል። በዚህ ምክንያት የህገ መንግስት ትርጉም በኢትዮጵያ ለፌዴሬሽን ምክር ቤት መሰጠቱ ተገቢ ነው እንላለን። ቀጥሎ የፍርድ ቤቶች ህገ መንግስት የመተርጎም ስልጣን ሊሰጣቸው ይገባ ነበር የሚሉ ተከራካሪዎች
የማስተዋባያ በሌላ ወገን የተነሳ መከራከሪያ በማየት ማስተዋባያ እንዲያቀርቡ አሁንም 5 ደቂቃ እንሰጣቸዋለን መጀመር ይችላልላችሁ። እሺ እናመሰግናለን። የመጀመሪያው የህገ መንግስቱን የመተርጎም ስልጣን ለፌዴሬሽን ምክር ቤት ሊሰጥ አይገባም የምንልበት ምክንያት አንደኛ ህገ መንግስት የመንግስቱን አመሰራረት የስልጣን ገደብ እስከምን ድረስ ነው የመንግስት ስልጣን የሚለው የሚያስረዳ ህግ ነው። ይህ ህግ ደግሞ የሚተረጎምበት ስርዓትም ሆነ የሚተረጎመው አካል ከማንኛውም መንግስትም ሆነ ከፖለቲካ ንክኪ የጸዳ ሊሆን ይገባል። በህገ መንግስቱ አንቀጽ 61 ንዑስ አንቀጽ 3 ላይ የፌዴሬሽን ምክር ቤት አባላት በክልል ምክር ቤት ይመረጣሉ ይላል። ይሄ ደግሞ የፌዴሬሽን ምክር ቤትን ከዳኝነት ተቋም ይልቅ የፖለቲካ ተቋም መሆኑን በግልጽ ያስረዳል። በተጨማሪ የፌዴሬሽን ምክር ቤት አባላት ከሚመረጡ ሰዎች መካከል የክልል ርዕሰ መስተዳድርና ምክትል ርዕሰ መስተዳድሮች የፌዴሬሽን ምክር ቤት አባላት ሆነው ሲመረጡ እንመለከታለን። ይሄ ደግሞ የርዕሰ መስተዳድሮቹ የክልሉ ስራ አስፈጻሚ ነው። ስራቸው የክልሉን ስራ ማስፈጸም ነው። የክልሉን ስራ በሚያስፈጽሙበት ጊዜ የዜጎችን ህገ መንግስታዊ መብት በሚጥሱበት ጊዜ በሚያዘጎችን ህገ መንግስታዊ መብት እየጣሱ የፌዴሬሽን ምክር ቤት አባላትም ሆኖ ድጋሚ የራሳቸው የሰሩት ስራ የራሳቸው ስራ ህገ መንግስታዊ ነው ወይስ አይደለም የሚል ዳኝነት ይሰጣሉ ማለት ነው። ይሄ ደግሞ የፍትህ ስርዓቱ ላይ ምን ያህል አደጋ እንደሚጥል ለመመልከት ግልጽ ነው። ሁለተኛው የፌዴሬሽን ምክር ቤት ህገ መንግስትን ለመተርጎም ስልጣን ሊሰጠው አይገባም የምንልበት ምክንያታችን ህገ መንግስቱ አንቀጽ 62 ንዑስ አንቀጽ 3 ላይ የፌዴሬሽን ምክር ቤት ከህዝብ ተወካዮች ምክር ቤት ጋር በጣም ላይ ተጠጥቶን ስልጣኖች ያከናውናል በማለት ይደነግጋል። የፌዴሬሽን ምክር ቤት ከተወካዮች ምክር ቤት ጋር በጋራ ከተሰጡ ስልጣኖች መካከል ደግሞ በህገ መንግስቱ አንቀጽ 99 ላይ ተጠቀሰው ተለይተው ስላልተሰጡ የታክስና የግብር ስልጣኖች ላይ ከህዝብ ተወካዮች ምክር ቤት ጋር በመሆን ህግ ማውጣት የሚለው ይገኝበታል። ስለዚህ የታክስ ጉዳይን በተመለከተ ህገ መንግስታዊ መብት ተነክቶብኛል የሚል አካል ቢመጣ የፌዴሬሽን ምክር ቤት ራሱ ያወጣውን ህግ ራሱ ሊተረጉም ነው ማለት ነው። ይሄ ደግሞ አንድ ሰው ወይም አንድ አካል የራሱ ጉዳይ ላይ ዳኝነት የመስጠት የለበትም የሚለው መሰረታዊ ከህግ መርህ ጋር ይጋጫል ማለት ነው። በተጨማሪም በተቃራኒ ወገን ከተነሳው ተጠያቂነት በሚለው ጋር በተያያዘ ተጠያቂነት እንደው በሞር የሚያደላው ዳኞች ላይ ነው። ምክንያቱም ዳኞች በሚሰጡት ውሳኔ ላይ ተጠያቂ ናቸው። የፌዴሬሽን ምክር ቤት አባላት ግን በሚሰጡት ማንኛውም አስተዳደራዊ ውሳኔና ድምጽ ላይ በወንጀልም አይጠየቁም አስተዳደራዊ እርምጃም አይወሰድባቸውም የሚል ድንጋጌ ይገኛል። የቀረውም ባልደረባ አመሰግናለሁኝ። ቀጣዩን ነጥቦች አቀርባለሁኝ። በተቃራኒ ግሩፕ ሲነሳ ከነበረው ነጥብ አንዱ ዳኞች ተሿሚዎች ስለሆኑ የህዝብ ተጠያቂነት የለባቸውም፣ ስለዚህ ህገ መንግስቱን መተርጎም አይችሉም የሚል ክርክር ሲነሳ ነበር። የመሾም ወይም ደግሞ አንድ ህግ ተቀባይነት የሚኖረው ወይም ደግሞ የህዝቡን ይሉኝታ የሚያገኘው በተመረጠ ብቻ አይደለም፣ ስለተመረጠ ብቻ ይሁንታ ወይም ተቀባይነት ያገኛል ማለት አይደለም። ከዚህ በተቃራኒም ተቀባይነት ወይም ይሁንታ በስራ ሊገኝ ይችላል፣ በአደረጃጀት ሊገኝ ይችላል፣ እንዲሁም ደግሞ በሚመጣ ውጤት ሊገኝ ይችላል። የፍርድ ቤቶችን ከዚህ አንጻር ስንመለከታቸው በመጀመሪያ ደረጃ በስራ ደረጃ ሙሉ ለሙሉ ስራቸው ትኩረት የሚያደርገው ፍትህና ፍትህን ማስፈን ላይ ነው። እንዲሁም አደረጃጀታቸው፣ የሚሰጡት ውሳኔ፣ እንዲሁም ደግሞ ለሁሉም ግልጽ በሆነ መልኩ ፍርድ ቤት ስነስርዓቶች የሚካሄዱ መሆኑ፣ እንዲሁም ደግሞ የይግባኝ ስርዓት ያለው መሆኑ፣ አንዱ አካል ያየውን ሌላውም ጨምሮ የሚያየው መሆኑ በህዝቡ ተቀባይነት እንዲያገኙ አድርጓቸዋል። ስለዚህ ይሁንታ በምርጫ ብቻ ሳይሆን በስራቸውም ሊገኝ ስለሚችል ህገ መንግስቱን ቢተረጉሙ ችግር የሚያመጣ አይደለም። ሁለተኛ ደረጃ ደግሞ የፌዴሬሽን ምክር ቤት አወቃቀር ሲነሳ ነበር። ስለ አወቃቀሩ ያልተነሳ አንድ ነጥብ ምንድን ነው? እርግጥ ነው በህገ መንግስቱ አንቀጽ 61 ላይ እያንዳንዱ ብሔር በአንድ ሰው ይወከላል ይላል። በፌዴሬሽን ምክር ቤት የሌሎች ሀገራትን ልምድ ስናይ የፌዴሬሽን ምክር ቤቶች ምንድን ነው የሚሆኑት? እያንዳንዱ ብሔር ብሔረሰብ ወይም ደግሞ ክልል በእኩል ደረጃ የሚወከልበት ምክር ቤት ነው። ለምሳሌ በአሜሪካ ሴኔት እያንዳንዱ ክልል ሁለት ተወካይ አለው። የኢትዮጵያን ፌዴሬሽን ስንመለከት ደግሞ አንቀጽ 61 ንዑስ ቁጥር 2 ላይ ምን የሚል ድንጋጌ ተቀምጧል? 1,000,000 ተጨማሪ ህዝብ ያለው በአንድ ሰው ተጨማሪ ይወከላል ይላል። ይሄ ማለት ምን ማለት ነው? በታችኛው ምክር ቤት ማለትም በህዝብ ተወካዮች ምክር ቤት አብላጫ ድምጽ ያለው ብሔር በፌዴሬሽን ምክር ቤትም አብላጫ ድምጽ ይኖረዋል ማለት ነው። ይሄ ደግሞ የአናሳ ብሔሮችን ጥቅም የሚነካ ጉዳይ ሊሆን ይችላል። በሌላ መልኩ በህገ መንግስቱ አንቀጽ 62 ላይ የፌዴሬሽን ምክር ቤት ሊሰራቸው የሚችሉ ሌሎች ብዙ ተግባራት ተዘርዝረዋል። ህገ መንግስት መተርጎም በራሱ ጊዜ የሚጠይቅ ተግባር ነው። ግን ይህን ሁሉ ስራ በምን ያህል ጊዜ ነው የሚያከናውነው ስንል አንቀጽ 67 ላይ በአመት 2 ጊዜ ብቻ ይሰበሰባል ይላል። ታዲያ ይሄ ሁሉ ስራ በአመት 2 ጊዜ ተሰብስቦ እንዴት ነው ውሳኔ ሊሰጥ የሚችለው የሚለው አጠራጣሪ ነው።
በዚህ ረገድ አህዛይ መረጃዎች ምን ያሳያሉ ስንል ባለፉት 15 አመታት የፌዴሬሽን ምክር ቤት ከህገ መንግስት ጋር የተያዙ አራት ጉዳዮችን ብቻ ነው አይቶ ውሳኔ የሰጠው። ስለዚህ ይሄ ነገር በራሱ የፌዴሬሽን ምክር ቤት በቂ ጊዜ ስለሌለው ከሱ በተሻለ ፍርድ ቤቶች ህገ መንግስቱን የመተርጎም መብት ሊኖራቸው ይገባል እንላለን። እናመሰግናለን። እሺ፣ የፌዴሬሽን ምክር ቤት ህገ መንግስት የመተርጎም ስልጣን ሊሰጠው መሰጠቱ አግባብ ነው የሚሉ ተከራካሪዎች አሁን የማስተዋቢያ ክርክራቸው እንዲያቀርቡ 5 ደቂቃ እንሰጣቸዋለን። መቀጠል ይችላሉ። አመሰግናለሁ። የተከራካሪ ወገኖች ፍርድ ቤቶች በህዝቡ ታማኝነት አላቸው፣ ስለዚህ መተርጎም ህገ መንግስቱ መተርጎም ያለባቸው ፍርድ ቤቶች ናቸው ይላሉ። እነታው ግን ከዚህ የተለየ ነው። ህብረተሰቡ ለእውቀት ቢኖረውም ስለ ፍርድ ቤቶች ላይ እጅግ በጣም አናሳ የሆነ እምነት ነው ያለው። ይህ ከምን መጣ የሚለውን ስንመለከት ዞር ብለን ታሪክ ማገናዘብ ሊኖርብን ይገባል። የመጀመሪያው ምክንያት የሚሆነው በኢትዮጵያ ታሪክ ፍርድ ቤቶች ገለልተኛ ወገን ሆነው አያውቁም። ለምሳሌ በኃይለ ሥላሴ ጊዜ ስንመለከተው ዙፋን ችሎት የሚባል ስርዓት ነበር። ራሳቸው ንጉሱ ይግባኝ የሌለው ውሳኔ የሚሰጡበት የነበረበት ሂደት ነው። ይሄ ደግሞ የሚያሳየው ኤክስኪዩቲቭ እና ጁዲሻሪው አንድ እንደነበሩ ነው የሚያሳየው። እንዲሁም ደግሞ የጭቃሹም የነበረ ሰው ዳኝነት ስልጣንም ሊኖረው ይችላል። እንዲሁም ደግሞ በደርግ ስርዓት ላይ ስንመለከት ቀይ ሽብር የተባለ ሰዎች ሲገደሉ ፍርድ ቤቶች የነበራቸው ሚና ቀላል የሚባል አይደለም። ስለዚህ ህብረተሰቡ ለዳኞች ወይም ደግሞ ለፍርድ ቤቶች ያለው እይታ ልክ ለፖለቲካዊ ሁኔታዎች ያለውን አይነት እይታ ነው ያለው። ይሄ ደግሞ ጥላቻ ነው ያለው። ስለዚህ ከጁዲሻሪውና ኤክስኪዩቲቭ ተለያይተው ወይም ደግሞ ጁዲሻሪው ኢንዲፔንደንት የሆነ ኦርጋን ሆኖ ስለማያውቅ በህብረተሰቡ ዘንድ ያለው ታማኝነት እጅጉን የወረደ ነው። እነዚህና የመሳሰሉት ሁኔታዎች ህብረተሰቡ የፍርድ ቤት ስርዓት ከፖለቲካ ለይቶ እንዳያየው በማድረጉ በፍርድ ቤቶች ላይ ያለው ታማኝነት እጅግ በጣም አናሳ በመሆኑ የህዝብ ሰነድ የሆነውን ህገ መንግስት ተርጉም ብለን ስንሰጠው ህብረተሰቡ ህገ መንግስቱ ላይ ያለውን አመኔታ እንዲያጣው እያደረግን ነው ያለ ነው። ስለዚህ ለፍርድ ቤት የህገ መንግስት ትርጉም መሰጠት የለበትም እላለሁ። የቀሩትን ምክንያቶች ባልደረባ ያቀርባል። እሺ፣ አመሰግናለሁ። ሌላው ምክንያታችን ምንድን ነው? ህገ መንግስታዊ ውሳኔዎች በሚሰጡበት ጊዜ ህገ መንግስታዊ ትርጓሜዎች በሚሰጡበት ጊዜ ህጋዊ ምክንያቶችን ብቻ መሰረት በማድረግ አይደለም ትርጉሙ የሚሰጠው። ወደ ፍርድ ቤት በምንሄድበት ጊዜ ሪዝኒንጋቸውን ሌጋል ሪዝኒንግ ብቻ ነው የሚጠቀሙት። ማለትም ህጋዊ ምክንያት ብቻ ነው ውሳኔ ለመስጠት የሚጠቀሙት። ከህግ ውጭ ያለውን ማህበራዊ፣ ፖለቲካዊ፣ የህብረተሰቡን አስተሳሰብ ያማከለ ውሳኔ ሊያስተላልፉ አይችሉም። ምክንያታቸው ህግና ህግ ብቻ ነው የሚሆነው። ወደ ፌዴሬሽን ምክር ቤት በምንመጣበት ጊዜ መጀመሪያ ላይ እንዳነሳ ነው ህገ መንግስቱ ሌጋል ዶክመንት ብቻ ሳይሆን ፖለቲካል ዶክመንት ነው። ህዝቦች በጋራ በፍቅር በመፈቃቀር ለመኖር ተስማምቶ ያጸደቁት በዛ ለመተሳሰር ውል የገቡት የህዝቦች ውል ነው። ስለዚህ ከፖለቲካ ከማህበራዊ ሁኔታዎች ከተጨባጭ ማህበራዊ ሁኔታዎች አንፃር በማያያዝ ከህግ ማቀፍ ውጭ ያሉ ነገሮችን ለማጠቃለል የህዝብ ተወካዮች የእያንዳንዱ ብሔረሰብ ተወካይ ያለበት ምክር ቤት አካል የህገ መንግስት ትርጓሜ መስጠቱ ተገቢ ነው። ምክንያቱም ፍርድ ቤቶች ህጋዊ ምክንያትን ብቻ መሰረት በማድረግ ነው ውሳኔ የሚወስኑት። ፍርድ ቤቶች ይሄ መሰጠታቸው በተለያዩ ሀገራት የተከሰተውን ካውስ እናስታውሳለን። ጀርመን ላይ ህግን መሰረት በማድረግ ነበረ የሰው ህይወት ሲጠፋ የነበረው። በእንግሊዝ ሪቮሉሽን ላይ ህግን መሰረት በማድረግ ነበረ ለሚመጣው ለውጥ ይሄ ህግ አይፈቅድም እየተባለ ሲመለስ የነበረው እና ስለዚህ ከሌጋል ዶክመንት ውጪ ያለውን ነገር አፕሪሺየት ማድረግ አይችሉም ፍርድ ቤቶች። ሁለተኛው ነው። ሶስተኛው ምክንያታችን ህገ መንግስቱ ፖለቲካል ዶክመንት ብቻ ሳይሆን አሁንም ሌጋል ዶክመንት ነው። ሌጋል ዶክመንትን በተመለከተ የህገ መንግስት ጉዳዮች አጣሪ ጉባኤ አለ በኢትዮጵያ አሰራር ሲሲአይ የሚባል አንቀጽ 82 እና 83ን በተመለከተ ማለት ነው በህገ መንግስቱ። ስለዚህ ከነዚህ ከ11 ሰዎች 8ቱ ሰዎች ከፍተኛ የህግ ባለሙያዎች ናቸው። ስለዚህ በፖለቲካ አካል ገለልተኛ የሆነ ውሳኔ አይሰጥም የሚባለው በጣም ከፍተኛ የሆኑ የህግ ባለሙያዎች አስተያየት ከሰጡበት በኋላ ከዛ በኋላ ነው የሚሰጠው ውሳኔ።
ليلا يفدريشن مكربيت بالفوت أسرة متات أرادت سانيو تشم بتشانه ويا يو تقولون نعيركن أرادت كيزوج أرادت كرك كروش بتشاس لك أروه على الله بتأم اتجيك بتأم بزوك كرك كروش كربو الجمعان قصاوي ترجم أسفل لكم يتبالو يتملل سناتشو بفدريشن مكربيتوج أرادت سانيوج نعيركن وتجباج أرادت سانيوج وسانيت تتوباجوا نعيركن لفدريشن مكربي أكسس وصل ليلا سو تدرشنا سليلا سايحون سو يمياك أرباتشو وسانيوج يمياك أرباتشو كرك كروش الجمعان قصاوي ترجم يمياس نسو كرك كروش سلهونونا سلذي بنازي بنازي مكنياتوج የህገመን ግስ ትርጉም መስጠት ያለበት አካል ለህገመን ግስ መሆኑ ተገቢ ነው እንላለን። እሺ ለማቀጠል ያው እኔ አወያይ አንዳንድ ጥያቄዎች ጠይቃቸዋለሁ ከፍርድ ቤት መሆን ያለበት ከሚሉ አካላቶች ላይ ልጀምር ተከራካሪዎች ፍርድ ቤቶች የህጎች ሁሉ የበላይ የሆነ ህግ ህገመን ግስ የመተርጎም ስልጣን ሊሰጠው ይገባል ብላችሁ ተከራክራችኋል ያ ማለት ምን ማለት ነው ፍርድ ቤቶች በህገ መንግስት ላይ ትርጓሜ መስጠት መቻል አለባቸው በህገ መንግስት ላይ የመጨረሻው ውሳኔ መስጠት መቻል አለባቸው ማለት ነው። እንግዲህ ፍርድ ቤቶች የራሳቸው የሆነ የፖለቲካ ምርጫ አላቸው። ፍርድ ቤቶች የራሳቸው የሆነ የርዕዮተ ዓለም አስተሳሰብ ምርጫ አላቸው። ስለዚህ የህገ መንግስት ትርጓሜ ስልጣን ይሰጣቸው ሲባል ህገ መንግስቱን ሲተረጉሙ የራሳቸው የፖለቲካ ምርጫ የራሳቸው የርዕዮተ ዓለም ምርጫ የራሳቸው የፖሊሲ ምርጫ ግምቱስ በማስገባት ህገ መንግስቱን ሊተረጉም ይችላሉ ማለት ነው። ያ ማለት ምን ማለት ነው? ህጋውጪውና ህጋውጪው የሚያወጣቸው ህጎች ወይም ፖሊሲዎች ከህገ መንግስቱ ይጣረሳሉ በማለት ከስራ ውጪ ሊያርጓቸው ይችላሉ ማለት ነው። ወይም ደግሞ ህግ አስፈጻሚው የሚወስናቸው ውሳኔዎች የሚያወጣቸው ህጎች አሁንም ከህገ መንግስቱ ይጣረሳሉ በማለት ሊሽሯቸው ሊቀይሯቸው ይችላሉ። በዚህ አካሄድ ህጋውጪው ፍርድ ቤቱ ከሁለቱ የመንግስት አካላት የበላይ በመሆን የሁለቱ የመንግስት አካላት አቅጣጫ የማስቀየር አቅም ሊኖረው ይችላል ማለት ነው። ይሄ ከሆነ ምን ማለት ነው? አንደኛው የሰፓሬሽን ኦፍ ፓወር ወይም ደግሞ የስልጣን ክፍፍል መር ሊጥስ ይችላል። ፍርድ ቤቶች በህገ መንግስት ትርጉም ሰበብ ህግ ሊያወጡ ይችላሉ። እነዚህ ህጎች ደግሞ የመንግስት ፖሊሲ ሊቀይሩ የሚችሉ የመንግስት ማለት ደግሞ ኖርማሊ በህዝብ የተመረጠ ኢንስቲትዩሽን ነው። ሰው በህዝብ የተመረጠ አካል ያወጣው ህግ ይህ ህገ መንግስታዊ ነው ብሎ በመሻር በህግ ያልተመረጡ ፍርድ ቤቶች ከህግ አውጪ በላይ መሆን የሚችልበት ሁኔታ አለ። ይሄም ይሁን ከሆነ ፍርድ ቤቶች ህገ መንግስት የመተርጎም ስልጣን ሊሰጠው ይገባል ስትሉ ይሄን አደጋውስ በምን መቀየር እንችላለን? በምን ማስወገድ እንችላለን? ሁለተኛው ጥያቄ በርግጥ በህገ መንግስቱ በፌደሪ ህገ መንግስት አንቀጽ 61 ንዑስ አንቀጽ 3 ላይ የፌደሬሽን ምክር ቤቶች በሁለት መንገድ ሊመረጡ እንደሚችሉ ተቀምጧል። አንደኛው በክልል ምክር ቤቶች ነው፣ ሁለተኛ ደግሞ በቀጥታ በህዝብ ይመረጣሉ የሚል ነው። በተግባር ላይ ስንመጣ ያለው አሰራር የፌደሬሽን ምክር ቤት አባላቶች የሚመረጡት በክልል ምክር ቤት ነው። ያ ማለት ምን ማለት ነው? የክልል ምክር ቤቶች ፖለቲካል ኢንስቲትዩሽን ናቸው። ከዚህ በተጨማሪ አሁን ባለው አሰራር የፌደሬሽን ምክር ቤት አባላት ከሚሆኑ ተመራጮች በተጨማሪ ወይም ደግሞ ከአባላቶቹ መካከል የክልል ፕሬዝዳንቶች ይገኛሉ። ሶ እንበልና በክልሎች የወጡ ህጎች ይህ ህገ መንግስታዊ ነው የሚል ጥያቄ ሊነሳ ይችላል። ሶ እንበል አሁን የተለያየ ክልሎች አንድ ህግ ያወጡና በዛ ህግ ላይ እነዚህ ህጎች ይህ ህገ መንግስታዊ ናቸው የሚል ጥያቄ ቢነሳ አሁን ይህ ህገ መንግስታዊ ናቸው ወይስ አይደሉም የሚል ጥያቄ የሚፈታው የፌደሬሽን ምክር ቤት ነው የሚሆነው። ያ ማለት ምን ማለት ነው? በክልል ላይ ህግ ያወጡ የክልል ተወካዮች አሁንም በፌደሬሽን ምክር ቤት መጥተው ህጉ ህገ መንግስታዊ ነው ወይ አይደለም የሚል ውሳኔ ሊሰጡ ነው ማለት ነው። ይሄ ሲሆን አሁን አንዳንድ ሰዎች ምን ይላሉ? የፖለቲካዊ ገለልተኝነት አይኖራቸውም፣ በተጨማሪም በራሳቸው ያወጡት ህግ ራሳቸው ዳኝነት እንዲሰጡት እድሉም ይሰጣቸው ከሆነ አንድ ሰው በራሱ ላይ ዳኛ መሆን የለበትም የሚለው የህግ መርህም ይጻረራል። የሚሰጡት ውሳኔም ገለልተኛ አይሆንም። ዞሮ ዞሮ ያወጡት ህገ መንግስታዊ ነው ማለታቸው አይቀርም የሚሉ ሰዎች አሉና ይሄ ስጋት በምን መንገድ ማቅረፍ ይችላል? የፌደሬሽን ምክር ቤት ስልጣኑ ተገቢ ነው ስትሉ ይሄን እንዴት ነው የምታዩት? እሺ እናመሰግናለን። የፌደሬሽን ምክር ቤት
የፌዴሬሽን ምክር ቤት የፖለቲካ ተቋም ነው። ይሄንን ደግሞ ከሕገ መንግስቱ አንቀጽ 61 ነው አንቀጽ 3 ላይ በሚመረጡበት የፌዴሬሽን ምክር ቤት አባላት የሚመረጡበትን መንገድ በማየት መረዳት እንችላለን። ፍርድ ቤቶች ግን ከፖለቲካ የጸዱ ተቋማት ናቸው። ስለዚህ ፌዴሬሽን ምክር ቤት የፖለቲካ ተቋም እንደመሆኑ መጠን የሚሰጠው ውሳኔ ሞር የራሱን የፖለቲካ እንትን የሚደግፍ ውሳኔ ነው ሊሰጥ የሚችለው። ፍርድ ቤቶች ግን ከፖለቲካ የጸዱ ናቸው። ስለዚህ ገለልተኛ ናቸው። ከፖለቲካውም ብዙም የተካተቱ ላይሆኑ ይችላሉ ማለት ነው። ይህን በሚመለከትበት ጊዜ የፌዴሬሽን ምክር ቤት የሚያስተላልፈውን ውሳኔ ስንሰጥ ራሱ የፖለቲካ ፓርቲ የራሱ የፖለቲካ መንግስት ያወጣውን መርህ የራሱ የፖለቲካ አባላት ወይም የፖለቲካው ወይም ስልጣን የያዘው መንግስት አባላት ራሳቸው ትርጓሜ ሲሰጡ ማለት ነው። ይህ ደግሞ ምን ያህል ገለልተኛና ነጻ ውሳኔ ወይም ትርጓሜ ሊሰጡ ይችላሉ የሚለውን ነገር ከጥያቄ ውስጥ ይከታል። ፍርድ ቤቶች ግን በተሻለ ከፌዴሬሽን ምክር ቤት በተሻለ ከፖለቲካ የጸዱ ናቸው። በመሆኑም የሚያስተላልፉት ውሳኔ ከፖለቲካ ከማንኛውም የፖለቲካ እንትን የጸዳ ነው። አመሰግናለሁ። ቀጣዩ ነጥብ ደግሞ እኔ አብራራለሁ። ከሴፓሬሽን ኦፍ ፓወር መርህ ጋር አይጋጭም ወይ እንዴት ታዩታላችሁ የሚል ጥያቄ ተነስቷል። ምርጫው የሚሆነው ሁለት ነው። ይሄን ስልጣን ወይ ለህግ አውጪው መስጠት ነው ወይም ደግሞ ለህግ ተርጓሚው መስጠት ነው። ከሁለቱ ስናወዳደር ቀደም እንዳልኩት ህግ አውጪው ሌላ ስልጣን አለው፣ ፓወርፉል የሆነ ኦርጋን ነው። ስለዚህ በጀት የሚቆጣጠር ኦርጋን ላይ እንደገና ህገ መንግስቱን የመተርጎም ስልጣን ስንጨምርለት በመጀመሪያ ደረጃ ፍርድ ቤቶችን በዜሮ እናባዛቸዋለን ወይም ደግሞ ምንም ስልጣን እንዳይኖራቸው እናደርጋቸዋለን። ስለዚህ ሌላውን መቆጣጠር አይችሉም። በሁለተኛ ደረጃ ደግሞ የህግ አውጪውን ስልጣን እንለጥጠውና ገደብ እንዲያልፍ እንደፈለገ በህገ መንግስት ትርጓሜ ስም የዜጎችን ሰብአዊ መብቶች የሚገድቡ ህጎችን እንዲያወጣ ልንፈቅድለት እንችላለን። በሌላ መልኩ ፍርድ ቤቶች እንዴት ነው የሚንቀሳቀሱት ስንል የየራሳቸው የሆነ ሰብስታንቲቭም ሆነ ፕሮሲጀራል ሊሚት አላቸው። በገደብ ነው እንጂ ማንም ዳኛ ዲስክሬሽን አለኝ ብሎ 100% እንደፈለገው አይተረጉም። ሲተረጉም የሚከተለው ስርዓት ይኖራል። ስለዚህ በዛ ስርዓት ተመርኩዘው እስከተረጎመ ጊዜ ድረስ የህግ የማውጣት ስልጣን ሊኖር አይችልም። በመጨረሻ ደረጃ የዓለም ልምድ ምን ያሳያል ስንል በዴሞክራሲ አድጓል የሚባሉ አገሮች ቅድም ሲጠቀስ እንደነበረው እና አሜሪካ እና ዩሮፕ የሚከተሉት ፍርድ ቤቶች ናቸው። ወይ ህገ መንግስታዊ ፍርድ ቤት ወይም ደግሞ ማንኛውም ፍርድ ቤት ህገ መንግስቱን እንዲተረጉም ያደርጋሉ። ነገር ግን የእኛን አይነት ስርዓት የሚከተሉት ሀገራት ወይም ደግሞ ፖለቲካዊ ኦርጋኖች ህገ መንግስቱን የሚተረጉሙባቸው ሀገራት እነማን ናቸው ስንል እነ ባህሬን፣ እነ ኩባ፣ ሰሜን ኮሪያ፣ ኮንጎ ያሉ ሀገራት ናቸው። እነዚህ ሀገራት ደግሞ በሰብአዊ መብት አያያዝ ረገድ ያላቸውን ዝና እናውቃለን። ስለዚህ ከዚህ አንጻር ከፌዴሬሽን ምክር ቤት የተሻለ ህገ መንግስቱን መተርጎም ያለበት ፍርድ ቤቶች ናቸው እንላለን። እናመሰግናለን። ኦኬ፣ አሁን ፌዴሬሽን ምክር ቤት የተሰጠው ስልጣን አግባብ ነው የምትሉ የተጠየቀው ጥያቄ መመለስ ይችላላችሁ? እሺ፣ የፌዴሬሽን ምክር ቤት ህግን የመተርጎም ስልጣን ሲሰጠው የፖለቲካ ገለልተኛነት ይኖራል ወይ የሚለውን ጥያቄ መመለስ የምንፈልገው አንድ ጥያቄ ፌዴሬሽን ምክር ቤት ከደረሰ በኋላ ስለሚመለስባቸው ፕሮሲጀሮች ማንሳት አለብን ማለት ነው። ጥያቄዎቹ በምን አግባብነት ነው የሚቀርቡት፣ እንዴት ነው እዛ የሚደርሱት የሚለውን ነገር ይሄን በምናይበት ጊዜ አሰራሩ እንዴት ነው? የፌዴሬሽን ምክር ቤት መጀመሪያ ጥያቄው ህገ መንግስታዊ ትርጉም ያስነሳል ተብሎ የተነሳው ክርክር በቀጥታ የሚቀርበው ለካውንስል ኦፍ ኮንስቲቱሽናል ኢንኳይሪ አለ፣ የህገ መንግስት ጉዳዮች አጣሪ ጉባኤ። ይሄ አጣሪ ጉባኤ ቅድም እንዳነሳ ነው ከሶስቱ ከ11ዱ ሶስቱ ናቸው የፌዴሬሽን ምክር ቤት አባላት። ሌሎቹ ግን ሙሉ በሙሉ በመልካም ስነ ምግባር የተመሰከረላቸው ከፍተኛ የህግ ባለሙያዎች ናቸው። ስለዚህ ሌጋሊ ያለውን ነገር ሌጋሊ ገለልተኛ ሆኖ ያቀርባሉ። ከዛ በኋላ እነሱ በሰጡት አስተያየት በተጨማሪ ደግሞ የፌዴሬሽን ምክር ቤት የህግ ጉዳዮች ቋሚ ኮሚቴ አለ። ቋሚ ኮሚቴው ከተለያዩ አቅጣጫዎች ጉዳዩን ያያል። ስለዚህ ይሄ እነዚህ ፕሮሲጀሮች ከታለፉ በኋላ የሚሰጥ ውሳኔ ስለሆነ የፖለቲካ ገለልተኛነት አይኖርም። የፖለቲካ ሰው ብቻ አይደለም ዞሮ ዞሮ ውሳኔው የሚሰጠው፣ በሀገሪቱ የተመሰከረላቸው የህግ ባለሙያዎች የተካተቱበት ስትሪክትሊ በጣም በጠበቀ ፕሮሲጀር የሚያልፍ ስለሆነ የፖለቲካ ብለን ካልን ደግሞ እነዚህ በፌዴሬሽን ምክር ቤት ያሉ ሰዎች በክልል ምክር ቤቶች ተመርጦ ቢሄዱም ተጠያቂነታቸው፣ ተአማኝነታቸው ለህዝቡ ነው። ዴሞክራሲያዊ ስርዓት አለ፣ ህዝቦች ናቸው የወከሏቸው። የህዝብን ድምፅ ለማስጠበቅ ነው እዛ ጋር የገቡት። ስለዚህ የህዝቡን ጥቅም መሰረት ባደረገ ባማከለ መልኩ
ውሳኔ እንዲሰጡ ያስችላቸዋል ብለን እናምናለን። ለሌል አንድ ደቂቃ ነበራቸው ተጨማሪ የላቸውም ጨርሷል። አሁን ወደ ቤቱ እንመለሳለን ማለት ነው። ቤቱ ለያንዳንዱ ተከራካሪ ሁለት ሁለት ጥያቄ ማቅረብ ይችላል። የመጀመሪያ ሁለቱ ለአንደኛው ተከራካሪ ጠይቀው ከሆነ ከዛ በኋላ ሶስተኛ ጥያቄ መጠየቅ ይችላል። ለሌላኛው ተከራካሪ ነው የሚሆነው ማለት ነው። እሺ አመሰግናለሁ። እኔ ጥያቄ የሚመለከተው ህገ መንግስቱን የመተርጎም ስልጣን ያላቸው ፍርድ ቤቶች ሊሆኑ ይገባል የሚሉት ነው ወገኖች ነው። ይሄንን ያቋም ያራመዳቸው ወገኖች የሚያሳስበኝ ነገር ግልጽ ያለውልኝ ነገር ሊመለስልኝ የሚገባ ነገር ምንድነው? እንግዲህ ፍርድ ቤቶች ስንል ሁለት ነገር አስቀምጣቸዋል። በሌሎች አገሮች ያለው ልምድ አንደኛው ህገ መንግስታዊ ፍርድ ቤቶች ሊሆኑ ይገባል ብላቸዋል። ወር ደግሞ ሌላውን ፍርድ ቤት ሊሆን ይገባል ብላቸዋል። ስለዚህ ይሄ ነገር አሁን አንድ ወጥ አሰራር ላይ ችግር ይፈጥራል። አንድ ወጥ በሀገራችን አንድ ወጥ የሆነ ህግ እንዲራመድ ሙሉ ለሙሉ ሁሉንም ሊያስማማ የሚችል በሁሉም ቦታ በእኩልነት ተግባራዊ ሊሆን የሚችል ነገር ላይ ችግር ይፈጥራል። ምክንያቱም አንዱ ቦታ ሌላ ትርጉም ሊሰጥ ይችላል፣ አንዱ ቦታ ሌላ ትርጉም ሊሰጥ ይችላል። ከዚህ አንጻር እንዴት አይታችሁታል? ይሄ ትንሽ ግልጽ ቢሆንልኝ አመሰግናለሁ። ህገ መንግስቱን የመተርጎም ስልጣን ለፌዴሬሽን ምክር ቤት ይሰጣል ካላችሁ በኋላ የክርክራችሁ ማጠንጠኛ ያደረጋችሁት ንቡር ጠቃሽ ወይም ታሪካዊ መሰረትን አስደግፋችሁ ፍርድ ቤቶች በታሪካቸው ገለልተኛ ሆነው አያውቁም ወይም የአስፈጻሚው አካል የጀርባ አጥንት በመሆን ህዝቡን ሲበዘብዙ የነበሩ ናቸው እና ታማኝነት የላቸውም። ስለሆነም ለፖለቲካ ስልጣን ላለው አካል ሊሰጥ ይገባል ብላቸዋል። ህገ መንግስቱ ህዝቡ ያረቀቀው ህገ መንግስት ወይም ያጸደቀው ህገ መንግስት ፍርድ ቤቶች ከማንኛውም አስፈጻሚ አካል ወይም ከማንኛውም የፖለቲካ አካል ገለልተኛ ናቸው ብሎ ባጸደቀበትና ይህም ህገ መንግስት የብሔር ብሔረሰቦችንና የኢትዮጵያን ህዝቦች ይሁንታ አግኝቶ ባጸደቀበት ፍርድ ቤቶች ታማኝነት አይኖራቸውም ብላችሁ እንደመከራከሪያ ማቅረብ ምን ያህል ውሃ የሚቆጥር ክርክር ሊሆንላችሁ ይችላል። ከዚህም በተጨማሪ ፍርድ ቤቶች የሚሰጡት ትርጓሜ ወይም የህገ መንግስት ትርጓሜ አስገዳጅ በመሆኑ ሊሰጥ የሚገባው ለፖለቲካል ኦርጋኑ ነው ብላችኋል። የህገ መንግስት ትርጓሜ ወይም የፌዴሬሽን ምክር ቤት የሚሰጠው ውሳኔ እንደ ህግ ሆኖ ያገለግላል የሚለው ምንጫችሁ ምንድን ነው? አመሰግናለሁ። የኔ ጥያቄ የህገ መንግስት ትርጓሜ በፍርድ ቤቶች መሆን አለበት ላሉት ወገኖች ነው። በክርክራችሁ ላይ እንደ አንድ ዋነኛ መከራከሪያ ነጥብ አንስታችሁት የነበረው የበጀትንና የህገ መንግስት ትርጓሜን ያያያዛችሁበት ነገር አለ። ያም ማለት የህግ አውጪው አካል በዋናነት በጀትን የሚወስነው እሱ ነው። ስለዚህ ይህም ስልጣን በእውነቱ ትልቅ ስልጣን ነው። ከዛ ደግሞ ቀጥሎ የህገ መንግስት ትርጓሜ ለሱ ስንሰጠው ከሌሎቹ የሶስቱ መንግስት አካላት ትልቁን ስልጣን ይዟል። ስለዚህ ሌሎችን የተቀሩትን ሁለት የመንግስት አካላትን የመጨፍለቅ አቅሙን ይጨምርለታል ብላችኋል። ስለዚህ የኔ ጥያቄ የሚሆነው አንድ በጀትንና ህገ መንግስታዊ ትርጓሜን እንዴት አያያዛችሁት? ሁለተኛ የበጀት የማጽደቅ እንዲሁም ከመጀመሪያው አንስቶ የመወሰን ስልጣኑ ለህዝብ ተወካዮች ምክር ቤት ነው እንጂ ለፌዴሬሽን ምክር ቤት የተሰጠ ስልጣን አይደለም እና ይሄንን ነገር ስታስቀምጡ በምን እይታ አይታችሁት ነው የሚለው። አመሰግናለሁ። ጥያቄ የምጠይቀው የፌዴሬሽን ምክር ቤት ህገ መንግስቱ መተርጎም አለበት ብሎ የተከራከሩ ወገኖችን ነው። ተያዥውን ጥያቄዎች ናቸው ያሉኝ። የመጀመሪያው ህገ መንግስቱ ፖለቲካዊ ዶክመንት ከመሆኑ አንፃር ፖለቲካዊ ሰነድ ከመሆኑ አንፃር ስልጣኑ ለፖለቲካ አካል መስጠት አለበት የሚል ነው አንደኛው ምክንያታችሁ። ነገር ግን ህገ መንግስቱን በደንብ ከተመለከትነው የሰብአዊ ጉዳዮችን የያዙ አንቀጾች፣ ኢኮኖሚያዊና ማህበራዊ ጉዳዮችን የያዙ አንቀጾች የህገ መንግስቱ አብዛኛው ክፍል ይዛሉ። ከሁለት ሶስተኛው በላይ የሚይዙት የህገ መንግስቱ ክፍሎች ከሰብአዊ መብት ጋር፣ ከኢኮኖሚና ከማህበራዊ ጉዳዮች ጋር የተያዙ ጉዳዮች የሚዳስሱ ናቸው። ስለዚህ ፖለቲካዊ ሰነድ ነው እና ለፖለቲካ አካል ይሰጥ የሚለው እቺ አንድ ሶስተኛ የምትሞላውን የህገ መንግስቱን ጉዳዮች ተመልክታችሁ ነው ማለት ነው። አብዛኛው የህግ ጉዳይ የሚይዝ አብዛኛው ከፖለቲካ ውጪ ያለን ጉዳይ የሚይዝ ከሆነ ድረስ መስጠት የተነበረበት ከፖለቲካ ኦርጋን ውጪ ያለ አካል ነበር። ስለዚህ ይሄንን እንዴት ታዩታላችሁ ነው።
ከዚህ ጋር ያያይዤ የፌዴሬሽን ምክር ቤት ውሳኔዎችን ሲሰጥ የህግ ካልሆነ አንድ ጥያቄ ብቻ ነው የሚፈቀደው። አያያይዤ ነው ማነሳው ጥያቄው። መያያዛል በጥያቄው ራሱ። ይያያዛል። ከዚህ ጋር ያያይዤ ማነሳው ይህ የፌዴሬሽን ምክር ቤት ውሳኔዎችን ሲሰጥ ከህገ መንግስት አጣሪ ጉባኤ ምክር ይቀበላል። እስካሁን ባለው ትሬንድ አብዛኞቹ የህገ መንግስት አጣሪ ጉባኤ ምክሮች በፌዴሬሽን ምክር ቤት ተቀባይነት አላቸው። እነዚህ የህገ መንግስት አጣሪ ጉባኤዎች ደግሞ ስትመለከቷቸው አብዛኞቹ የህግ ሰዎች ናቸው። ይሄ ማለት ፍርድ ቤት እዛ ፌዴሬሽን ምክር ቤት ውስጥ የለም በአካል እንጂ በመንፈስ አለ ማለት ነው። አሁን ባለው ሁኔታ ፌዴሬሽን ምክር ቤት ሳይሆን እየተደጎመ ያለው የህገ መንግስት ጉዳዮች አጣሪ ጉባኤ ነው ማለት ነው። ምክንያቱም አብዛኞቹ የሰጣቸው አስተያየቶች ተቀባይነት አላቸው በምክር ቤቱ። ይሄንንስ እንዴት ታዩታላችሁ? ፌዴሬሽን ምክር ቤት በእውነቱ ህገ መንግስቱን እየተረጎመ ነው ከሚለው አንፃር አመሰግናለሁ። ጥሩ። አሁን ከተመልካች የቀረቡ ሁለት ጥያቄዎች የሚመለሱበት ሰዓት ነው የሚሆነው። ፍርድ ቤት ህገ መንግስት የመተርጎም ስልጣን ሊሰጠው ይገባ ነበር የምትሉ ተከራካሪዎች የተጠየቁትን ሁለት ጥያቄዎች በአምስት ደቂቃ የማቅረብ እድል ተሰጥቷቸዋል። መጀመሪያ ያላችሁ። እሺ፣ እናመሰግናለን። የመጀመሪያው ጥያቄ ሁለት አይነት የፍርድ አሰራር አለ፣ ሁለቱ የሚሰጡት ውሳኔ ሊጋጭ አይችልም ወይ? ይህን እንዴት ታዩታላችሁ ተብሎ ለተነሳው ጥያቄ፣ አዎ በእርግጥ ሁለት አይነት አሰራር አለ። አንደኛው ማንኛውም ፍርድ ቤት ህገ መንግስትን የሚተረጉምበት ስራ ሲሆን፣ ሁለተኛው ደግሞ ህገ መንግስትን ለመተርጎም ተብሎ የተቋቋመ ፍርድ ቤት ትርጓሚ የሚሰጥበት ነው። እኛ ያልን ያለ ነው ፍርድ ቤቶች ህገ መንግስትን የመተርጎም ስልጣን ሊሰጣቸው ይገባል እያለ ነው እንጂ ሁለቱም በአንድ ላይ ይህንን ስራ ሊሰሩ ይገባል እያልን ያለ ነው። በሀገሪቱ አሰራር የሚመቸው የትኛው ነው? በኢትዮጵያ ውስጥ ህገ መንግስትን ለመተርጎም የተሻለ ተመራ አማራጭ የትኛው ነው? ማንኛውም ፍርድ ቤት ቢተረጉመው ነው ወይስ ህገ መንግስትን ለመተርጎም ብቻ ተብሎ የሚቋቋሙ ፍርድ ቤቶች ቢተረጉሙት ነው የሚለውን ጥያቄ ከግምት ውስጥ በማስገባት አንደኛውን ተመርጦ ለሀገሪቱ አሰራር የሚመቸውን ወይ ማንኛውም ፍርድ ቤት ህገ መንግስትን እንዲተረጉም ስልጣን መስጠት ወይም ደግሞ ህገ መንግስት እንዲተረጉም ብቻ ተብሎ ፍርድ ቤት ማቋቋም ሊሆን ይችላል። ዞሮ ዞሮ ህገ መንግስትን እንዲተረጉም የሚገባው ግን ፍርድ ቤት ነው እያልን ያለን። ጥያቄው ላባራላችሁ አንድ ለምላችሁ፣ ህገ መንግስት የመተረጉም ስልጣን ለፍርድ ቤት ቢሰጥ አንድ ፍርድ ቤት አይደለም ያለው፣ በፌዴራል ደረጃ ፍርድ ቤቶች አሉ፣ በክልል ደረጃ ፍርድ ቤቶች አሉ፣ በክልል ደረጃ የተለያዩ ፍርድ ቤቶች አሉ፣ በፌዴራል ደረጃ የተለያዩ ፍርድ ቤቶች አሉ። ስለዚህ እነዚህ ፍርድ ቤቶች ህገ መንግስቱ የመተርጎም ስልጣን ቢሰጣቸው ወጥነት ያለው የህገ መንግስት ትርጉም አይገኝም። አንደኛው ፍርድ ቤት ህገ መንግስታዊ ነው ያለው ህግ፣ ሌላኛው ደግሞ ህገ መንግስታዊ ነው ሊለው ይችላል። ነገር ግን ሀውስ ኦፍ ፌዴሬሽን ወይም ደግሞ የፌዴሬሽን ምክር ቤት ቢሆን ግን ወጥነቱ ማስኬድ ይቻላል የሚል ነው ጥያቄ። እሺ፣ እንደዛም ከሆነ በእርግጥ በላይ አሁን በአሜሪካ ይህንን ማንኛውም ፍርድ ቤት ህገ መንግስትን የመተርጎም ስልጣን ትሰጣለች። ግን ማንኛውም ፍርድ ቤት ህገ መንግስትን ቢተረጉምም ይግባኝ የማለት ስልጣን ይግባኙን የማየት ስልጣን ለጠቅላይ ፍርድ ቤት ትሰጣለች። በኢትዮጵያም ማንኛውም ፍርድ ቤቶች ህገ መንግስትን እንዲተረጉሙ ስልጣን ቢሰጣቸውም ይግባኝ የሚሉበት አንድ ራሱን ቻለ ወይ ለጠቅላይ ፍርድ ቤት ስልጣኑ ሊሰጥ ይችላል ማለት ነው። እናመሰግናለን። እዚህ ላይ አያይዤ መጨመር የምፈልገው ነጥብ ምንድን ነው? የስር ፍርድ ቤቶች በአሜሪካ ውስጥ የሚሰጡት ውሳኔ አስገዳጅነት የሚኖረው በዛ ጉዳይ ላይ ብቻ ነው። ከዛ ጉዳይ ውጪ የሆኑ ጉዳዮች ላይ አስገዳጅነት ባህሪ አይኖረውም። ፍርድ ቤት የሚሰጠው ህገ መንግስታዊ ትርጓሜን አስመልክቶ የሚሰጠው ውሳኔ አስገዳጅ የሚሆነው የጠቅላይ ፍርድ ቤት ውሳኔ ብቻ ከሆነ ነው። አሁንም ተመሳሳይ ስርዓት መዘርጋት ይችላል። ዋናው አላማችን እኛ ፍርድ ቤቶች ይሁኑ አለን እንጂ ይሄኛው ስርዓት ብለን አለየ ነው። ምክንያቱም ይሄ ነው የሚሻለው ይሄ ነው የሚለው ሌላ ክርክር የሚጠይቅ ጉዳይ ስለሆነ ማለት ነው። በዚያ የዤ ወደ ሁለተኛ ላይ ወደ ተጠየቀው ጥያቄ ሳልፍ፣ በጀትን ከህገ መንግስታዊ ትርጓሜ ጋር እንዴት አያያዛችሁት የሚል ጥያቄ ተነስቷል። ደጋግመን ስንል የነበር ነው ይሄን ነጥብ ያነሳ ነው ከሰፓሬሽን ኦፍ ፓወር አንጻር እንዲሁም ደግሞ ከቼክ ኤንድ ባላንስ አንጻር ነው። እንደምናውቀው መንግስት ሶስት አካላት አሉት። እነዚህ ሶስት አካላት በመጀመሪያ ደረጃ ተመጣጣኝ የሆነ ስልጣን ሊኖራቸው ይገባል። እንዲሁም ደግሞ አንዳቸው የአንዳቸውን ድርጊት ሊቆጣጠሩ ይገባል። ስለዚህ ሶስቱም አካላት ተመጣጣኝ የሆነ ስልጣን ካልተሰጣቸው፣ ለአንዱ አብልጠን ሰጥተን ለአንዱ አሳንሰን የምንሰጥ ከሆነ ሶስቱ አካላት የታለመላቸውን አላማ በበቂ ሁኔታ አይወጡትም። ስለዚህ አሁን እያለን ያለ ነው ምንም እንኳን ብዙዎቹን ውሳኔዎች የሚወስነው እኛ ጋር የህዝብ ተወካዮች ምክር ቤት ቢሆንም የፌዴሬሽን ምክር ቤትም ግን ከበጀት ጋር ተያይዞ የሚወስናቸው ውሳኔዎች አሉ። ለምሳሌ አንቀጽ 99 ላይ አንዲዚግኔትድ ታክስ ፓወርን አስመልክቶ ውሳኔ ከኤችፒአር ጋር ተባብሮ ይሰጣል ይላል የፌዴሬሽን ምክር ቤት። ይሄ ከሬቨኑ ጋር የሚገናኝ ነው። እንዲሁም ደግሞ አንቀጽ 62 ንዑስ ቁጥር 7 ላይ ዲቪዥን ኦፍ ሬቨኑ ለስቴቶች የሚሰጠው
جنزب من حال مهون على بتي ميلون يمسنو أهون مي فيدريشن مكر بيتنا تاري هي نيموستان سلطان يسات أناو كهج موت عاد نجوم كهج كم ترقم بتج أمارين يسات أناو إني سلطان وتشجالت عند جنا هج من قصون ترقم بلا ليلا سلطان من سات أكونا فرد بيت وش من يسرو عندي تناو سباعي مبتن ماسك بري ميشلوت يميلو تياكي أست سلامي جوا يجي مبت مس مسات أتعلبت لا فرد بيت وش نونجي لا فيدريشن مكر بيت عار الله من الألم نعم سكن الله. إيش؟ هون يا هلا تاني أتكرر كاري. لا فيدريشن مكرويت هجمان قست يمترقون سلطان مسات أتو تجمعينه ينمي لوتيونال. سلذي كبيتو يتأيكو هلا تيا كيوش لا مللا سامس ديك أرلاشو ما قتل شو أرلاشو. نعم سكن الله. يا مجمع رأو تيا كي تاريخه مسارتن بتملك تنو. يا هاي السلاسة سرعت من قستنا يا درك سرعت من قستنا عند مثال النتي تكملو تكرر كاري وجنورج. هبرت سبوا كفيدريشن مكر بيتي لك أمنتي على تشاو لفرد بيتو شنو بلو لانا سوت حساب ملس لما استثنو هبرت سبوا فرد بيتو تشن كpolitically وهم دعمو يا politic organoش لي تاو عيار تشو هينيونم هم مكنيات يا يهونا بيت وانو مكنيات يا ودو حالا زور بلانس الملكة يا judiciary وهم دعمو يا የፍትህ ስርዓቱ ሞር ከፖለቲካል ኢሹዎች ጋር ከፖለቲካል ሲስተሞች ጋር የተገናኘ ስለነበረ ነው ስለዚህ ከህብረተሰቡ ከፍርድ ቤቶች ይልቅ ሊያምን የሚችለው የራሱ ሪፕረዘንታቲቭዎች ወይም ራሱን የወከሉትን ሰዎች ነው ራሱ የወከሉት ሰዎች ደግሞ የት ነው የሚገኙት የሚለውን ስንመለከት ፍርድ ቤት ውስጥ ሳይሆን የፌዴሬሽኑ ምክር ቤት ውስጥ ነው ስለዚህ የተሻለ እምነት ያለው ለፌዴሬሽኑ ምክር ቤት ስለሆነ የራሳቸው የሆኑትን ሰነድ ህገ መንግስቱን ማለት ነው መስጠት ወይም ደግሞ እንዲተረጎም ልንሰጥ የሚገባው ለፌዴሬሽኑ ምክር ቤት ነው ማለት ነው ወደ ሁለተኛው ጥያቄ ስንመጣ የፖለቲካል ዶክመንት ትንሽ ሆና ያለ ለምን ለፖለቲካል ኦርጋን ተሰጠ የሚል ነው ያለን ያለ ነው ኮንስቲቱሽኑ ፒውርሊ ፖለቲካል ዶክመንት ወይም ደግሞ የሌጋል ዶክመንት ብቻ አይደለም ፖለቲካል ዶክመንት ለሆኑ ጉዳዮች ላይ ኤክስፐርቶችን እናገኘው ሃውስ ኦፍ ፌዴሬሽን ወይም ደግሞ የፌዴሬሽኑ ምክር ቤት ውስጥ ነው ስለዚህ እነዚህን የተመለከቱ ጉዳዮች ሲነሱ በተሻለ መመለስ የሚችለው የፌዴሬሽኑ ምክር ቤት ስለሆነ ለዛ መሰጠት አለበት አለን ከዚህ በተጨማሪ ደግሞ አንድ ሶስተኛው ብቻ ሳይሆን የፖለቲካል ኢሹ ያለው ሶስት አራተኛውን የሚይዘው ፖለቲካ ማህበራዊ የሆኑ ጉዳዮችን በመመለከትበት ሰዓት ኢትስ ሞር ሪሌትድ ይበልጥ የተያያዘው ከፖለቲካል ኢሹ ነው ስለ ሰፓሬሽን ኦፍ ፓወርስ እናወራ ስለ ዲቪዥን ኦፍ ፓወርስ እናወራ እነዚህ ሁሉ የሚመለከታቸውን ነገሮች ይበልጥ ለመመለስ የሚችሉት በሃውስ ኦፍ ፌዴሬሽን ወይ የፌዴሬሽኑ ምክር ቤት ያሉ ሰዎች ናቸው በይበልጥ የቀሩትን ባልደረባ ያብራላ አመሰግናለሁ ኦኬ ሌላ እዚህ ጋር ለማንሳት የምንፈልገው ሐሳብ የፌዴሬሽን ምክር ቤት ህገ መንግስት ትርጓሜን በተመረከተ የሚሰጠው ውሳኔ የመጨረሻ ነው ብለን ስንል ምንድነው ሌጋል ኦቶሪቲያችሁ ወይም ደግሞ ምንድነው ሶርሳችሁ የተባለው ጥያቄ የፌዴሬሽን ምክር ቤት ስልጣንና ተግባር ለመዘርዘርና የፌዴሬሽን ምክር ቤት ስልጣን ለማጠናከር የወጣ አዋጅ አለ አዋጅ 251 ህዝባር 2001 የወጣ አዋጅ አለ እዚህ አዋጅ ላይ የፌዴሬሽን ምክር ቤት ህገ መንግስታዊ ትርጉምን በተመለከተ የሚሰጠው ውሳኔ የመጨረሻ ነው ሌሎች ተመሳሳይ ክርክሮች በሚነሱበት ጊዜ እንደገና ትርጉም መስጠት ሳያስፈልገው እነዛ ውሳኔዎች እንደ ህገ መንግስት ሆነው የሚቀጥሉ ይሆናሉ ማለት ነው ሌላ ፖለቲካ ሰነድ ነው ጥቂቱ ፓርቲ የፖለቲካ ሰነድ ነው የሚለውን ነገር የተነሳ ጥያቄ አለ እዚህ ጋር ማንሳት ምን ፈልገው ሞር ሪሌት እኛም ማንሳት የምንፈልገው ህገ መንግስቱ ህጋዊ ሰነድም ብቻ አይደለም ፖለቲካ ሰነድም ብቻ አይደለም ሁለቱንም የያዘ ሰነድ ነው ፖለቲካ ጉዳዮችን በተመለከተ ከ11ዱ የህገ መንግስት ጉዳዮች አጣሪ ጉባኤ ሶስቱ የፖለቲካ የፌዴሬሽን ምክር ቤት ተወካዮች ናቸው ከዛ የተመረጡ ናቸው ህገ መንግስት ምድረው ህጋዊ ጉዳዮችን በተመለከተ ደግሞ 8 ሰዎች በአገሪቱ ውስጥ ካሉ የህግ ባለሙያዎች ሁሉ ከፍተኛ በህግ ባለሙያነታቸው የተመሰከረላቸው ናቸው ከዛ በተጨማሪ ደግሞ በመልካም ስነምግባርም የተመሰከረላቸው ናቸው ስለዚህ ጥቂት ፓርቲ የፖለቲካ ሰነድ ያደርጋል ስለዚህ ለምንድነው እንደዛ መደረጉ ሳይሆን ፒውርሊ ፖለቲካል ፒውርሊ ሌጋል ሰነድ የምንለው አይደለም ሁለቱንም የያዘ አካል ነው ስለዚህ ከሁለቱም የተዋቀረ አካል ነው ትርጉም እየሰጠ ያለው ፖለቲካውን በተመለከተ ክፍተት እንዳይኖር የህግ ጉዳዮችን በተመለከተ ክፍተት እንዳይኖር ሌላው ሲሲአይ እስካሁን ለሃውስ ኦፍ ፌዴሬሽን የሰጣቸው አስተያየቶች ሙሉ በሙሉ ተቀባይነት አግኝተዋል
ይሄ ማለት ፍርድ ቤቶች በሃውስ ኦፍ ፌዴሬሽን በአካል ባይገኙም በመንፈስ አሉ ያስብላል የሚለው ሲሲአይ ኮ የሰጣቸው ውሳኔዎች ተቀባይነት ያገኙ የሁሉንም ህብረተሰብ መብቶችን ያማከሉ ስለሆነ የሁሉንም የብሔር ብሔረሰቦች ጥቅሞችን ያማከሉ ስለሆነ ትክክለኛ የህግ አተረጓጎም ስርዓትን ስለተከተሉ ነው እንጂ ኢፍታዊ ትክክለኛ ያልሆነ ፍርደ ገምድል የሆኑ ነገሮችን አካቶ ስለሰጠ አይደለም። ስለዚህ ሲሲአይ የሰጣቸው ውሳኔዎች ተቀባይነት ማግኘታቸው ዞሮ ዞሮ የሃውስ ኦፍ ፌዴሬሽን ድግመት ሊሆን አይችልም። ሃውስ ኦፍ ፌዴሬሽንም ሲሲአይ ህገ መንግስት ኢትዮጵያ ትክክለኛ አካሄድን ተከትላለች ሊያስብል ይገባል እንጂ ስለዚህ በዚህ መሰረት ለሃውስ ኦፍ ፌዴሬሽን መሰረቱ ተገቢ ነው እንላለን። የህገ መንግስት ትርጓሜ ለፍርድ ቤት መሰረት ነበረበት የሚሉ ተከራካሪዎች ክርክራቸውን እንዲያጠቃልሉ 3 ደቂቃ ተሰጥቷቸዋል። በ3 ደቂቃ ክርክራቸውን እንታጠቃልሉ። እሺ እናመሰግናለን። ህገ መንግስት ሊተረጎም የሚገባው በህግ ባለሙያዎች ነው ብለን አነሳነው ነጥብ ህግ ባለሙያ በሚያስፈልግበት ጊዜ የህገ መንግስት ጉዳዮች አጣሪ ጉባኤ አባላት አሉ ብለው ተቃራኒ ቡድኖች ላነሱት ሀሳብ መልስ መስጠት ፈልጋለሁ። በእርግጥም የህገ መንግስት ጉዳዮች አጣሪ ጉባኤ አባላት ማዕከል 8ቱ ህግ ባለሙያዎች ናቸው። ነገር ግን እነሱ የሚሰሩትን ስራ ስንመለከት በህገ መንግስቱ አንቀጽ 84 መሰረት የሚሰሩት ስራ ህገ መንግስታዊ ነክ ጉዳዮችን ማጣራትና ለፌዴሬሽን ምክር ቤት ለውሳኔ ማቅረብ ነው። በተጨማሪም እነዚህ ጉባኤ አባላት የሚመረጡበትን መንገድ ስንመለከት እነዚህ ጉባኤ አባላት የሚመረጡት በተወካዮች ምክር ቤት እጩነት ነው። ይህ ደግሞ ምን ያህል ከፖለቲካ ተሳትፎ ነፃ ናቸው የሚለውን አጠራጣሪ የሚያደርግ ነው። ሶስተኛው ደግሞ የህገ መንግስት ጉዳዮች አጣሪ ጉባኤ አባላት ይህንን የማጣራት ስራ የሚያከናውኑት በትርፍ ሰዓታቸው ነው። የራሳቸው የሆነ ሙሉ ስራ አላቸው። ሁሉም አባላት የራሳቸው ስራ አላቸው። በትርፍ ጊዜያቸው ነው ህገ መንግስታዊ ጉዳዮችን የማጣራትን ተግባር የሚፈጽሙት። በመሆኑም ለህብረተሰቡ የተፋጠነ ፍትህን የማግኘት መብትን የሚጋፋ አሰራር ነው ማለት ነው። እናመሰግናለን። በመጨረሻ ክርክራችንን ስናጠቃልል የዜጎች ሰብአዊ መብቶችን በተሻለ ሁኔታ ለመጠበቅ እንዲሁም ደግሞ በሶስቱም የመንግስት አካላት መካከል የተመጣጠነ ስልጣን እንዲኖርና ቼክ ኤንድ ባላንስ የሚለው ፕሪንስፕል ግቡን እንዲመታ ከተፈለገ ህገ መንግስቱን የመተርጎም መብት ለፍርድ ቤቶች ሊሰጥ ይገባል እንላለን። ይህም ፍርድ ቤቶች በህገ መንግስቱ አንቀጽ 79 ላይ እንዲሰሩት ከተሰጣቸው ስራ ጋር የሚካሄድ ነው። ፍርድ ቤቶች በሚሰሩት ስራ በተደራሽነት፣ በጊዜ ርዝማኔ፣ በህብረተሰቡ ዘንድ ባላቸው ቦታ፣ በፖለቲካዊ ገለልተኝነታቸው እንዲሁም ያለምንም ተጽዕኖ ውሳኔ በመስጠት ረገድ ከፌዴሬሽን ምክር ቤት የተሻሉ ናቸው። ከዚህም በተጨማሪም በአግባቡ የሰለጠኑና እንዲሁም ከማንኛውም ፖለቲካዊ አስተሳሰብ ነፃ የሆኑ የህግ ባለሙያዎች የሚገኙባቸው ቦታዎች ናቸው። ከዚህ በተቃራኒው ግን የፌዴሬሽን ምክር ቤት አወቃቀሩ ራሱ እንደ ታችኛው ምክር ቤት ማጆሪቴሪያን መሆኑ የአናሳ ብሔሮች ጥያቄ ላይ ትልቅ የጥያቄ ምልክት የሚያስቀምጥ ነው። እንዲሁም በተደጋጋሚ ስንጠቅሰው እንደነበረው በራሱ ጉዳይ ላይ አንዴ ህግ አስፈጻሚ አንዴ ዳኛ ሆኖ መቀመጡ በራሱ ከመሰረታዊ የህግ መርህ ጋር የሚጋጭ ነው። እንዲሁም የፖለቲካዊ ተቃውሞ መሆኑና ህገ መንግስቱ ሊሰራቸው የሚገቡ እጅግ በጣም ብዙ ስራዎች ሰጥቶት እያለ በአመት 2 ጊዜ ብቻ መሰብሰቡ የፌዴሬሽን ምክር ቤት ስራውን በአግባቡ እንዳይሰራ እክል ይሆነዋል። በመጨረሻ እንደተነሳው ሲሲአይ የተባለው ወይም ደግሞ የህገ መንግስት ጉዳዮች አጣሪ ጉባኤ አባላትም ቢሆኑ ከፖለቲካዊ ጉዳዮች ገለልተኛ ባለመሆናቸው ከፌዴሬሽን ምክር ቤት በተሻለ ህገ መንግስቱን የዜጎችን ሰብአዊ መብት ለማስከበርና እንዲሁም ለመጠበቅ ፍርድ ቤቶች ቢተረጉሙት የተሻለ ይሆናል እንላለን። እናመሰግናለን። አሁን የፌዴሬሽን ምክር ቤት ስልጣኑ መሰጠቱ የህገ መንግስታዊ ትርጉም ስልጣን መሰጠቱ ተገቢ ነው የሚሉ ተከራካሪ ወገኖች ክርክራቸውን እንዲያጠቃልሉ 3 ደቂቃ እንሰጣቸዋለን። መጀመር ትችላላችሁ። እናመሰግናለን። በህገ መንግስቱ መግቢያ ወይም ፕሪምብር ላይ እንደተደነገገው ብሔር ብሔረሰቦች የህገ መንግስቱ ባለቤት እንደሆኑ በግልጽ ይደነግጋል። ከዚህ በተጨማሪ በህገ መንግስቱ አንቀጽ 8 ንዑስ አንቀጽ 1 ላይ ሉዓላዊ ስልጣን ያላቸው የኢትዮጵያ ብሔር ብሔረሰቦችና ህዝቦች እንደሆኑና እንዲሁም በአንቀጽ 8 ንዑስ አንቀጽ 2 ላይ ህገ መንግስቱ የሉዓላዊነታቸው መገለጫ እንደሆነ ይደነግጋል። በመሆኑም የዚህን ሰነድ ትርጉም የሚሹ ጉዳዮች ሲነሱ ትርጉም መሰጠት ያለበት ወይ በባለቤቶቹ በራሳቸው ነው፣ አለበለዚያ ደግሞ ባለቤቶቹ በሾሟቸው ተወካዮቻቸው አማካኝነት መሆን አለበት። ይህንንም አስመልክቶ በህገ መንግስቱ አንቀጽ 62 ንዑስ 1 መሰረት የፌዴሬሽኑ ምክር ቤት የእያንዳንዱ ብሔር ብሔረሰብ ተወካይ ያለበት ምክር ቤት ስለሆነ ህገ መንግስታዊ ጉዳዮች ሲነሱ ወይም በሚነሱበት ጊዜ ጉዳዩን ከተለያየ አቅጣጫ በማየት ህገ መንግስታዊ ትርጉም
መስጠት ይችላል እንላለን። ሁለተኛው ምክንያታችን ደግሞ ከሰቀደም እንደተገለጸው ከሰነዱ አኳያ ህጋዊ ሰነድና ፖለቲካዊ ሰነድ ሁለቱንም ያያዘ በመሆኑ ሞር ኤክስፐርት ያላቸው ወይም ደግሞ ሞር እውቀት ያላቸው ባለሙያዎች የሚገኙት በፌዴሬሽኑ ምክር ቤት በመሆኑ እዛ መታየቱ ትክክል ነው እንላለን። የቀሩትን ባልደረባ ያቀርባል። አመሰግናለሁ። አዎ፣ ሌላው ደግሞ የምናነሳው ህገ መንግስትን መተርጎምና ህግን መተርጎም በጣም የተለያዩ በማከላቸው ትልቅ ልዩነት ያላቸው ነገሮች ናቸው። ህገ መንግስት እነዚህ ፍርድ ቤቶች የሚተረጉማቸው ህጎች ሁሉ መሰረት ነው። ስለዚህ መሰረቱ ላይ ችግር አለ ከተባለ መሰረቱን በተሻለ መልኩ መተርጎም የሚችል የህዝቡን መብት ማስጠበቅ የሚችል የሁሉንም ጥቅም ማስጠበቅ የሚችል አካል መሆን አለበት። ህግ መተርጎም ግን ህገ መንግስትን ከመተርጎም ጋር የሚያያዝ ነገርም አይደለም ሲጀምር። ምክንያቱም የህጎች ሁሉ መሰረት ነው። ህገ መንግስትን መተርጎም ህገ መንግስትን ራሱ እንደማውጣት ነው የሚቆጠረው። ሌላው ከታሪካዊ አመጣጥ ጋር በተያያዘ ነው። ከታሪካዊ አመጣጥ ጋር በተያያዘ የኢትዮጵያ ህገ መንግስት መሰረቱ ምንድን ነው ከሚለው ጋር ተያይዞ የፌዴሬሽን ምክር ቤት መሆን አለበት እንላለን። የህዝብ ሉዓላዊነትን ከማጠናከር አንጻር፣ የህግ የበላይነትን ከማጠናከር አንጻር፣ የህግ የበላይነት መርሆች፣ የሀገሪቱ የህጎች ሁሉ የበላይ ህግ ህገ መንግስት ነው ብለን ካልን የበላይ የሆነ አካል፣ የሚጸና ውሳኔ አካል፣ ሁሉም ሊከተለው የሚገባውን ውሳኔ የሚሰጥ አካል ያስፈልጋል። ይሄ ደግሞ የፌዴሬሽን ምክር ቤት ነው። ሌላው የፌዴሬሽን ምክር ቤት በህግ ባለሙያዎች ቴክኒካል ድጋፍ የሚደረግለት ስለመሆኑ ቅድም እንዳልነው በህገ መንግስት ጉዳዮች አጣሪ ጉባኤ ውስጥ የህግ ባለሙያዎች አሉ። ለዚያውም ከፍተኛ የህግ ባለሙያዎች አሉ። ሌላ ከፖለቲካ ተጠያቂነት አንጻር አሁንም የህዝብ ተወካዮች የፌዴሬሽን ምክር ቤት የህገ መንግስት ትርጉም እንዲሰጥ ማድረጉ ተገቢ ነው እንላለን። ህገ መንግስታዊ ትርጓሚዎች በሚሰጡበት ጊዜ ውሳኔዎቹ ሙሉ በሙሉ በህግ ብቻ ላይ ያልተመሰረቱ ስለሆነ ሌሎች ፖለቲካዊ፣ ማህበራዊ፣ የህዝቡን አስተሳሰብ፣ የህዝቡን የማህበረሰቡን ኢንትረስ በማስጠበቅ መሆን አለበት። ሰዓት አልቋል። እንግዲህ እንዳያችሁት ግራ ቀኝ ያሉ ተከራካሪዎች አንደኛው ፍርድ ቤቶች የህገ መንግስት ትርጓሚ ሊሰጣቸው ይገባ ነበር የሚሉ መከራከሪያ ነጥቦች ሲያቀርቡ፣ ሌላኞች ደግሞ ነው የፌዴሬሽን ምክር ቤት ህገ መንግስታዊ ትርጉም እንዲሰጥ መሰጠቱ ተገቢ ነው የሚሉ ክርክሮች አቅርበዋል። አሁን በመካከላችሁ ዳኞች ይገኛሉ። የዳኞች ውጤት እንጠብቃለን። አመሰግናለሁ። በዛሬው ዕለት የተደረገው ውድድር የህገ መንግስት ትርጉም ለማን ሊሰጥ ይገባል ወይም ለማን ሊሰጥ ነበረበት የሚል ነበር። በዚህ ጭብጥ ላይ የተደረገው ውድድር ውስጥ ሁለት ቡድኖች ተካፍለዋል። ይሄ ውድድር ያነሳው ነጥብ ዘመናዊ ህገ መንግስት የፋና ወጊ ተብሎ የሚቆጠረው የአሜሪካ ህገ መንግስት ከወጣበት ጊዜ ጀምሮ እስካሁን ድረስ ያለ እየተከናወነ ያለ እየተደረገ ያለ ክርክር ነው፣ ሙግት ነው። ይሄ ለዘመናት የተነሳ ሙግትን አስመልክቶ ሁለቱ ተከራካሪ ወገኖች ለእያንዳንዳቸው በተሰጣቸው 21 ደቂቃ መነሳት ያለባቸውን ዋና ዋና ጉዳዮች አንስተዋል። በአካዳሚሽያንም ሆነ በህገ መንግስት ምሁራን፣ በፖለቲከኞች እንዲሁም በሌላ የህግ ባለሙያዎች የሚነሱ ዋና ዋና አንኳር ነጥቦች እያንዳንዳቸው በተሰጣቸው 21 ደቂቃ በሚገርም ሁኔታ አንስተውታል። ሁለቱም ቡድኖች ያደረጉት ክርክር በጣም ደስ የሚል ማራኪ፣ አስተማሪም ነበረ እና ያው መጨረሻ ላይ እንግዲህ አንድ አሸናፊ መኖር ስላለበት ያም አሸናፊ የሚሆነው ለዚህ ውድድር አላማና ለዚህ ውድድር ጊዜና ወቅት ብቻ ስለሆነ ውጤቱን መግለጽ ስላለብን በነበረው ውድድር ቡድን አንድ ተብሎ ወይም ደግሞ ቲም ዋን ተብሎ የተጠቀሰው የህገ መንግስት ትርጓሚ መሰጠት ያለበት ለፍርድ ቤት መሆን አለበት፣ ለፌዴሬሽን ምክር ቤት መሆን የለበትም የሚለው ቡድን ነበረ። ቡድን ሁለት ወይም ደግሞ ቲም ሁለት የሚባለው ደግሞ አይ የህገ መንግስት ትርጓሚ መሰጠት ያለበት ለፍርድ ቤቶች መሆን የለበትም፣ ኢትዮጵያ እንደተከተለችው ለሀውስ ኦፍ ፌዴሬሽን ወይም ደግሞ ለፌዴሬሽን ምክር ቤት ነበር የሚለው ነበረ። በዚህም መሰረት በዛሬ ውድድር አሸናፊ የሆነው የህገ መንግስት ትርጓሚ መሰጠት የነበረበት ለፍርድ ቤቶች ነው የሚለው ቡድን ነው።
በእውነት ይህንን እጅግ ያማረ ሙራዊ ክርክር ላደረጉልን ለሁለቱም ቡድን ሞቅ ያለ ጭብጨባ ተስፋረጉላቸው። በጣም የሚያምር ነው። ጥሩ ፉክክር የነበረበት ነው። እዚህ ጋር እከሌ አሸነፈ እከሌ አሸነፈ አንልም። ይህም ሽልማት የተነሳውን ኢሹ በተሻለ መልኩ ያቀረበው ማን ነው? አቀራረባቸው ላይ ነው፣ ኮንቴንቱ ላይ አይደለም። ይሄኛው ነው ይሄኛው ነው ብለን የምንሸልመው በተሻለ መልኩ ያቀረበው አቀራረባቸው ላይ ነው። እና በዚህም መሰረት ያው ውጤቱ ተነግሯችኋል። ይህንን የሽልማት ስነ ስርዓት እንዲፈጽሙልን የተከበሩ ዶክተር ሹመት ግዛው የድላ ዩኒቨርሲቲ የአስተዳደር ልማት ምክትል ፕሬዚዳንት ወደዚህ ጋብዛለሁ። ጭብጨባ። ማርያም ደመቀ። ኢያሱ። እሺ፣ ሁለተኛ ለወጡት እሸቴ። አሚን። እሸቱ በዚሁ ጋር የፕሮግራማችንን ፍጻሜ አስመልክቶ ዶክተር አጠር ያለ የመዝጊያ ንግግር እንዲያደርግልን ጋብዛ። እሺ፣ አመሰግናለሁ። እንግዲህ ታዳሚዎቻችንን እንዲሁም ጥሩ ክርክር ያደረጋችሁትን ተወዳዳሪዎች ላቅ ያለ ምስጋና አቀርባለሁ። አንድ ጊዜ ታመሰግናለሁ። ቀደም ከመድረኩ ሲገለጽ እንደነበረው እና መጀመሪያ መግባያ ላይ እንደተናገር ነው አቀራረቡ ነው ውሳኔ ያሰጠውና ስለዚህ እንደዚህ አይነት ክርክሮች እየዳበሩ ጥሩ ቁመና ያላቸው እንዲሆኑ ለማድረግ የሚያስችል ነው። አካዳሚያዊ ነው፣ ዲቤቴብል ነው እና ብዙ ነገሮችን የተማርንበት ስለሆነ እንደዚህ አይነት ክርክሮችን ትምህርት ቤቱ የህግ ትምህርት ቤት በተደጋጋሚ እንዲያቀናጅ እንዲያስተባብር ኦርጋናይዝ እንዲያደርግ በዚሁ እንዲገፋ እንዲቀጥል ለማበረታታትና ለመናገር ፈልጋለሁ። አመሰግናለሁ።